ሰላም እንዴት ናችሁ? ባለፈው በሰራሁላችሁ በቻት የመጀመሪያውን ፓርት 1 ለቅቄያችሁ ነበረ። አሁን ደግሞ ፓርት 2ን እለቅላችኋለሁ ከ13ኛ ጥያቄ ጀምሮ ያለው ማለት ነው። ስለዚህ የ13ኛ ጥያቄ ምንድነው የሚለው? ዩዚንግ ትሪጎኖሜትሪክ ሰብስቲቱሽን ኤቫሉዌት ዘ ፎሎዊንግ ኢንተግራል ነው። ስለዚህ እዚህ ጋር የተሰጡን ኢንተግራሎች አሉ። ስለዚህ ሶስት አይነት ሰብስቲቱ እናደርግባቸው ሜትሮች አሉ። አንደኛው ደግሞ የምንድነው ሳይን ሰብስቲቱሽን አለ፣ ሴክ ሰብስቲቱሽን አለ። ሌላኛው ደግሞ የምንድን ያለን የታን ሰብስቲቱሽን ማለት። ስለዚህ የሶስቱንም አንዳንድ ጥያቄዎችን እንሰራለን። ሌሎቹ በተመሳሳይ አይነት መንገድ ስለሚሰሩ ማለት ነው። ስለዚህ እነዚህ ለመስራት ደግሞ እዚህ ጋር ማስወስ ያለብን ነገሮች አሉ። ምንድን ናቸው? ሳይን ሰብስቲቱሽን ስንሰራ ምንድን ነው የሚሰጠን ፋንክሽን ምን አይነት ፎርም መሆን አለበት ማለት ነው። ኤ ስኩዌር ማይነስ ቢ ስኩዌር ኤክስ ስኩዌር ፎርም። ስለዚህ እንደዚህ አይነት ከሆነ ሳይን ሰብስቲቱሽን የምንጠቀመው። ስለዚህ ምን ነው ማለት ነው ኤክሳችን ኤ ኦቨር ቢ ሳይን ቴታ ሆነ። ስለዚህ ዲ ኤክስ ማለት ደግሞ ችኛዋን ድሪቬት ማድረግ ነው ማለት ነው። ለኛ ደግሞ ሴክ ሰብስቲቱሽን ስንጠቀም ደግሞ ቢ ስኩዌር ኤክስ ስኩዌር ማይነስ ኤ ስኩዌር ፎርም ነው። ስለዚህ ኤያችን ምን ሆናል ኤክሳችን ምን ሆናል ማለት ነው። ኤ ኦቨር ቢ አንድ አይነት ነው። እዚህ ጋርም ኤ ኦቨር ቢ ኤ ኦቨር ቢ ነው። የሁሉም የሚለየው ምንድነው ሳይን ሴክ እና ታን ቴታ ማለት ነው። ስለዚህ እዚህ ጋም የታን ሰብስቲቱሽንም ቢ ስኩዌር ኤክስ ስኩዌር ፕላስ ኤ ስኩዌር ከሆነ ምንድነው ኤክስ ኢኳልስ ኤ ኦቨር ቢ ታን ቴታ ብለን ሰብስቲዩት እናደርጋለን ማለት ነው። ስለዚህ የመጀመሪያው ምንድነው የሚለው በምን የምንሰራው ነው በሳይን የምንሰራው ማለት ነው። ስለዚህ ሳይን ደግሞ ምን ብያቸዋለሁ እዚህ ጋር ኤ ኦቨር ቢ ሳይን ቴታ ብለን ሰብስቲዩት እናደርጋለን ማለት ነው። ስለዚህ የምናደርጋለን ማለት ነው ከዚህ ጋር የምናወጣለን። ከዚህ ከተሰጠን ውስጥ ምንድነው ኤ ቫሊዩ ቢ ቫሊዩን ምን ማድረግ እናደርጋለን ማለት ነው እናወጣለን። ስለዚህ ኤያችን ምን ይሆናል ማለት ነው ኤ ኢዝ ኢኳልስ ቱ ኤ ኢዝ ኢኳልስ ስንት ነው ማለት ነው 16 ስኩዌር 16 አለ። ስለዚህ ኤያችን ስንት ነው አራት ነው። ቢያችን ደግሞ ስንት ነው ማለት ነው አንድ ነው። ስለዚህ ኤክሳችን ምን ሆነ ማለት ነው ኤክስ ኢዝ ኢኳልስ ቱ ኤ ኦቨር ቢ አይደለ። ስለዚህ አንድ ስለሆነች ኤ ሆነኛል። ኤ ማለት ነው ስንት ነው አራት አይደለ። ስለዚህ አራት ሳይን ቴታ ሰብስቲቱት እናደርጋለን ነው። ስለዚህ እኛ ዲኤክስ ማለት ዴሪቬቲቭ ማድረግ ነው። ስለዚህ ዲኤክስ ይሆናል እዚህ ኳልሱ ፎር ታይምስ ሳይን የሳይን ዴሪቬቲቭ ምንድን ነው ኮዝ አይደለ። ስለዚህ ኮዝ ቴታ ምን ሆነ ማለት ነው የዚህኛ ዲ ቴታ ማለት ነው። ከዚህ በኋላ ምንድን የምታደርጉት እነዚህ ያገኛቸዋቸውን እንትን ቫሪያብሎች ምን ውስጥ ማግነ መክተት ነው ኢንቴግሬሽን ውስጥ ሰብስቲቱት ማለት ነው። ስለዚህ ኢንተግራል ኦፍ 16 ሲቀነስ እዚህ ጋር ማለት ነው ኤክስ ስኩዌር አለ እዚህ ምንድን ነው አንደር ሩት ውስጥ ነው ሲባዛ በምንድነው በዲኤክስ አይደለ። ስለዚህ በዲኤክስ ቦታ ላይ እነዚህ መክተት በኤክስ ቦታ ላይ ነው የኛውን ቫሪያብል መክተት ማለት። ስለዚህ ኢንተግራል ኦፍ ምን ሆነ ማለት ነው 16 ሲቀነስ ኤክስ ስኩዌር ማለት እኛው ስኩዌር ማድረግ ነው። ስለዚህ 16 ሳይን ስኩዌር ቴታ ማለት ነው። ስለዚህ አንደር ሩት ውስጥ ነው። ከዛ ምንድነው የምታደርጉት ማለት ነው በዲኤክስ ቦታ ላይ ምንድነው አራት ኮስ ቴታ መጨመር ማለት። ስለዚህ አራት ኮስ ቴታ ዲ ቴታ ማለት ከዚህ በኋላ ምንድን ምታለው እችኛ ኮንስታንስ ሁለት አራትን ላውጣት ኮንስታንስ ሁለች ማለት ነው። ከዛ ኮስ ቴታ አለኝ ኮስ ደግሞ ምን አለኝ 16 16 አለኛ። ስለዚህ ኮመን ማውጣት ይችላል። ስለዚህ ከሩት ውስጥ 16 አለኝ ሲወጣ አራት ይሆናል አይደል። እችኛም አራት አለችኝ። ስለዚህ ሁለቱንም አንድ ላይ ላውጣቸው ምን ማለት ነው 16 ኢንተግራል ኦፍ ምን ቀረኝ ማለት ነው ከውስጥ ያለችው እችኛው ፓርት 1 ማይነስ ሳይን ስኩዌር ቴታ አንደር ሩት ውስጥ ቀረኝ ማለት ነው። ከዛ ምንድነው እዚህ ጋር ኮስ ቴታ ምን ቀረኝ ዲ ቴታ ማለት። ከዚህ በኋላ ምንድን የምታደርገው ዋን ማይነስ ሳይን ስኩዌር ማለት ነው ኮስ ቴታ ነው። ስለዚህ ሲወጣ ምንድን ነው ኮስ ቴታ ዲ ቴታ ማለት። ስለዚህ ሁለቱም ምን ሆነ ማለት ነው ኮስ ስኩዌር ቴታ ይሆንላችኋል ማለት ነው። ከዛ ከዚህ በኋላ ምንድን የማደርገው ኮስ ስኩዌር አይደለም ይሆንልኝ ኢንተግራል ኦፍ 16 አለኝ። ስለዚህ ኮስ ስኩዌር ቴታ ዲ ቴታ አይደለም ይሆንልኝ። ከዚህ በኋላ ምንድን የማደርገው ማለት ነው ኮስ ስኩዌር ቴታ ማለት ነው ኢንተግሬት እንደነገራችሁ ከዚህ በፊት እንደነገርኳችሁ ምነው የአይዲንቲቲያቸውን በደንብ መያዝ አለባችሁ ብያቸዋለሁ። ስለዚህ ኮዝ ስኩዌር ቴታ ማለት ደግሞ በምን አይነት ፎርም መጻፍ ይችላለሁ ማለት ነው እሱም በምን አይነት ፎርም መጻፍ ይችላለሁ ዋን ፕላስ ኮዝ ቱ ቴታ ኦቨር ምን ማድረግ ይችላለሁ ማለት ነው ቱ ማለት ነው አይደል። ስለዚህ ኢንተግራል ኦፍ እዚህ ጋር 16 አለኝ እዚህ ጋር ምን አለኝ ማለት ነው ዲ ቴታ። ከዚህ በኋላ ምንድን ነው ኢንተግሬት ብቻ ማድረግ ነው ማለት ነው። ከዛ ችኛው ማውጣት ይቻላል ኮንስታንስ ሎች ችኛው ስታውጣት ምን ትሆናለች 16 ይሆናል። ስለዚህ ኢንተግራል ኦፍ ምን ይሆናል ማለት ነው ኦቨር ሁለተኛ እዚህ ጋር 1 ፕላስ ኮስ ቱ ቴታ ዲ ቴታ ማድረግ ይቻላል ማለት ነው። ከዚህ በኋላ ምንድን የምታደርገው ችኛዋን ኢንተግሬት ብቻ ማድረግ ነው። ስለዚህ ችኛዋ 8 መጣለች እዚህ ኳርሱ 1 ችኛውም ኮት ቴታ ማለት ነው አይደል ፕላስ የኮዝ ቱ ቴታ ደግሞ ኢንተግሬት ሲሆን ምንድን ነው ሳይን ቱ ቴታ አይደል ቱ ቴታ ኦቨር ጂ ያለው ቁጥሯ ማለት ስለዚህ ኦቨር ቱ ይሆናል። ስለዚህ መጨረሻ ምንድን ነው እችኛዋ እንደዚህ አድርጓት ምክንያቱም ስለወጣት ማለት ነው። ስለዚህ ፕላስ ምን ሆነ ማለት ነው ሲን እንጨምራለን። ከዚህ በኋላ ምን እንደምታደርጉት ማለት ነው እችን ከጨረሳችሁ በኋላ ኤን አለቀ ማለት አይደለም ምክንያቱም የተሰጠ ምንድን ነው
በቁጥር በቫሪያብል ፎርም ስለሆነ እቺኛውን ኢንተርምስ ኦፍ ኤክስ መግለጽ አለብን ምክንያቱም ኤክስ ፎርም ስለሆነ ማለት ስለዚህ ከዚህ በኋላ ምን እንደምታደርጉ እቺን ከሰራችሁ በኋላ ትሪያንግል ትሰራላችሁ እያንዳንዱ ራይት አንግል ትሪያንግል በመጠቀም ነው ስለዚህ ምን አደርጋለሁ ማለት ነው ራይት አንግል ትሪያንግልን እንሰራለን ቴታችን እዚህ ጋር ብንል ስለዚህ መጀመሪያ ስንነሳም ምን ብያችኋለሁ ምን ብዬ የጀመርኩት ኤክስ ኢዝ ኢኳልስ ምን ብያለሁ 4 ሳይን ቴታ ብዬ አይደል የጀመርኩት ከዚህ በኋላ ምን ነው ለሳይን ሶልቭ ማለት ነው ስለዚህ ኤክስ ኦቨር 4 አይደል የሚሆንልኝ ስለዚህ ምን ነው ማለት ነው ሳይን ቴታ አይደል ሳይን ቴታ ብሮ ምን ማለት ነው እዚህ ጋር ስታዩት ቴታ እዚህ ጋር ከሆነች ምን ነው ሳይን ማለት ምንድን ነው ኦፖዚት ኦቨር ሃይፖቴነሳ ስለዚህ ኦፖዚታችን ማን ነው ማለት ነው ኤክስ ነው ማለት ነው ስለዚህ ሃይፖቴነሱ ምን እንደሆነ ማለት ነው 4 ማለት አይደል 4 ማለት ነው 4 ነች ከዛ ምንድን ማለት ነው እቺኛው ሳይድ አይደል ማለት ነው እቺኛው ሳይድ አላቀም ስለዚህ ኤ ሲ ስኩዌር ማለት ነው ሲ ስኩዌር እዚህ ጋር ነው ኤ ቢ ስኩዌር ፕላስ ኤ ስኩዌር ምን ነው ማለት ስለዚህ ምን ሆና ማለት ነው እቺኛው አፓርትመንት ሆናለች ማለት ነው 16 ማይነስ ኤክስ ስኩዌር አንደር ሩት ውስጥ ማለት ነው እቺኛው ትመጣልኛለች ከዚህ በኋላ ምን እንደምታደርጉት ማለት ነው ያገኘነው ኢንቴግሬሽን ላይ እዚህ ያገኘነው ኢንቴግሬሽን ላይ ምን ማድረግ ነው ሰብስቲት ብቻ ማድረግ ማለት ስለዚህ እቺኛው ቴታችን ምን ሆናለች ማለት ነው ቴታችን እዚህ ጋር ከዚህ ማግኘት አልችልም ምክንያቱም ሳይን ቴታ ምን ብያለሁ x over 4 ብያለሁ ስለዚህ ቴታ ምን ይሆናል ማለት ነው ቴታ እዚህ ኮሎስ ሳይን ኢንቨርስ ምን ይሆናል ሳይን ኢንቨርስ ኦፍ x over 4 ማለት እቺኛው ምን ማድረግ ነው በቴታ ላይ መክተት ነው ሳይን 2 ቴታ ማለት ደግሞ ምን ማለት ነው ሳይን ቴታ ታይምስ ኮስ ቴታ አይደለ 2 y ኦፍ ማለት ነው ስለዚህ እቺውን አፕላይ ማድረግ ነው ማለት ከዚህ በኋላ ምን እንደምታርጉት ይሄኛው ቫልዩ ሰብስቲት ብቻ ማድረግ ነው ስለዚህ 8 እንዳለ እንጽፋለን 8 ይጋራ አለ ከዛ ቴታ ምን ብያለሁ እዚህ ጋር ሳይን inverse of ምንድነው x over 4 ብያለሁ plus 1 over 2 አለ 1 over 2 እንዳለ ላምጣት sin 2 theta times sin 2 theta ማለት እዚህ ጋር ያለችው ማለት ነው sin 2 theta ማለት ምን ማለት ነው እዚህ ጋር ያለችው sin 2 theta ማለት cos theta times sin theta ሲባዛ በሁለት ማለት ስለዚህ እኛን እዚህ ጋር ብሬክ ላርጋትና ምን ትሆናለች ማለት ነው ሲባዛ በሁለት ሲባዛ sin theta ችም ማለት ነው x over 4 አለ ስለዚህ x over 4 ነው ሲባዛ cos ቴታችንን ምን ብያቻለሁ እዚህ ጋር ኦሬዲ አግኝቻለሁ ስለዚህ እቺኛው አጀሰንቱ ስለአገኘው 16x ስኩዌር አጀሰንት ኦቨር ሃይፖቴነሳችን ነው ስለዚህ ምን ሆነ ማለት ነው እዚህ ጋር አጀሰንታችን ምን ነው 16 ሲቀነስ x ስኩዌር አይደለ አንደር ሩት ውስጥ ነው ኦቨር ምን አለ ማለት ነው ሃይፖቴነሳችን ስት ነው 4 ማለት ነው ከዛ መጨረሻ ለምን ነው እዚህ ጋር ያለችዋን ፕላስ ሲን መደመር ማለት ከዚህ በኋላ ምን ነው እቺኛው ፓርት ተፈልኛለች አይደል ምን ቀረኝ ማለት ነው 8 የጋራ አውጣለሁ ከዛ sin inverse of x over 4 አለኝ ፕላስ እዚህ ጋር ምን አለኝ ማለት ነው 4 አለኝ 4 16 x over 16 ሲባዛ አንደር ሩት ኦፍ ምን አለኝ 16 ሲቀነስ x ስኩዌር ስለዚህ ምን ማድረግ ይችላል እዚህ ጋር ፕላስ ሲ ማለት እዚህ ጋር የጋራ ማለት ስለዚህ በዚህኛው መጻፍ ይችላል ማለት ነው የለኛው ነው እዚሁ ላይ የኤች ጥያቄ ማለት ነው የኤች ላይ ምንድነው ምን ተጠቀሙ ፕላስ ከሆነ የማን ምን ተጠቀሙ ማለት ነው ሴክ ቴታን እንጠቀማለን ማለት ሴክ ቴታ ወይ ማይነስ ስለሆነ ስለዚህ ሴክ ቴታን እንጠቀማለን ማለት ነው ስለዚህ ኢንተግሬሽናችን ልክ እንደቀዱ ምን እናረጋለን ማለት ነው ኤን ቢ እና ኤክሳችንን እንጽፋለን መጀመሪያ ማለት ነው ስለዚህ ኤያችን ማለት ነው ኤ እዚ ኢኳልስ እንት ማለት ነው እዚ ጋር ለብቻው ኤ ማለት ነው ስለዚህ ኤያችን ስንት ነው ማለት ነው 3 ነው ከዛ ቢያችን ስንት ነው አንድ ነው ከዛ ምን አይነት ምን እንሰራ ለማለት ነው ኤክሳችን ደግሞ ምን ብያለሁ ኤክስ ቢ ምን ብለን መግለጽ እንችላለን ማለት ነው ኤክስ ኢኳልስ ቱ ኤ ኦቨር ቢ ሴክ ቴታ ስለዚህ ኤች አንድ ቢያች አንድ ስለሆነ ኤ ደግሞ 3 ነው ስለዚህ 3 ሴክ ቴታ አይደለ ስለዚህ ዲኤክስ ምን ይሆናል ማለት ነው ዲኤክስ ኢኳልስ ቱ የዚህኛው ዴሪቬቲቭ ማለት ስለዚህ 3 ታይምስ ሴክ ቴታ ደግሞ ምን ማለት ነው የሴክ ቴታ ዴሪቬቲቭ ሴክ ቴታ ሲባዛ ታን ቴታ አይደለ ታን ቴታ ዲቴታ ማለት ከዛ እቺኛው ምን ማድረግ ነው እዚ ቫሪያብል ላይ እዚ ኢንተግሬሽን ላይ ሰብስቲት ማድረግ ማለት ስለዚህ ባውንደሪ ቫልዩን እናስቀምጣለን 3 ሩት አለ 6 አለ ስለዚህ 1 ኦቨር እዚ ጋር x ዘፖሮ 4 አለ እቺኛው ምንድነው አራት ጊዜ ምን ማድረግ ነው ማባዛ ማለት ስለዚህ ኤሬስቱ 4 ኤሬስቱ 4 ማድረግ ማለት ስለዚህ እቺኛው ምን ኤሬስቱ 4 ስታዩ 4 81 ማለት ስለዚህ ከስር ምን ይመጣልኛ 81 ይመጣል ስለዚህ እኛ ደግሞ ሴክ ሴክ ዘፖሮ 4 ቴታ ይመጣልኛ ማለት ከታች ያለችው ከዛ ምንድን ነው ማረጋው አሁን እዚህ ጋር ሩት ውስጥ አረለኝ ስለዚህ ሩት ኦፍ ኤክስ ስኩዌር ደግሞ ማለት ነው 9 አረ ይመጣልኝ 9 ሴክ ስኩዌር
ቴታ ማይነስ 9 አይደል የሚሆነው ከዛ ሲባዛ በዲ ኤክስ ቦታ ላይ ምን እንደምከተው 3 ታይምስ ሴክ ቴታ ታን ቴታ ማለት ስለዚህ እኛ በጣም ረዘም ትላለች ስለዚህ ምን አረጋለሁ ማለት ሲባዛለኝ እኛ እዚህ ያን እንዳለች አስዋት ስለዚህ ምን ነው ማለት 3 ታይምስ ሴክ ቴታ ሲባዛ ታን ቴታ ማለት ከዛ ምን ነው ዲ ቴታን መጨመር ማለት ከዚህ በኋላ ምን እንደማረገው አንደኛዋ ሴክ ትጠፋልኝ አለች እቺኛው አካላይ ስለሆነች ማለት ነው ስለዚህ አንደኛዋ ሴክ ትጠፋልኝ ከስምንት ምን ይቀረኛ ማለት ነው ሴክ ኪዩብ ይቀረኛል ማለት ስለዚህ ኢንተግራል ኦፍ 3 አፕ 3 √2 አፕ ቱ 6 ማለት ነው አንደኛዋ ታን ከላይ ትቀራለች ስለዚህ ታን ቴታ ብቻ ከላይ ከላይ ቀረኝ ዲ ቴታ ኦቨር ምን አለ ማለት ነው ከስር 80 እንዳለኝ ከላይ ደግሞ ምን አለ ማለት ነው 3 አለ ስለዚህ 3ን በ80 ሳካው 27 መጣላቸው ስለዚህ 27 ሴክ ኪው ቴታ ማለት ነው ስለዚህ እቺኛው ደግሞ እዚህ ጋር ያለችው ምን 3 አለ 3ን ከራዲካል ሳውጣት ምን ትሆናለች ማለት ነው 3 ያደረን ትሆነልኝ 3 ይሆንልኛል ከዛ ምንድን ነው አንደ ሩት ኦፍ ምን ቀረኝ ማለት ነው ሴክ ስኩዌር ቴታ ማይነስ 1 ማለት ነው ስለዚህ ይሄኛው ደግሞ ምን ብያቸዋለሁ ቀደም ሳተን እንደዚህ አይነት ይሄ ታን አይደል የሚሆነው ታን ቴታ ስለሚሆን ማለት ስለዚህ ምን አረጋለሁ ማለት ነው ከዚህ በኋላ ኢንተግራል ኦፍ 3 አፕ ቱ 6 ማለት እቺኛው ምንድን ነች ታን ቴታ አለኝ ዲት ቴታ አለኝ ኦቨር ምን አለ ማለት ነው ቻንስ 7 27 ታይምስ 3 81 ነው ስለዚህ ሴኪው ታይምስ ቴታ ማለት ነው ስለዚህ ምን መጣ እቺኛው ታን ቴታ አይደለች ስለዚህ ታን ቴታ ብቻ አርጌ 7 አለ ስለዚህ ታን ቴቷ ምን ሆነልኛ ማለት ነው ይጠፋልኛ ማለት ነው ከዛው አለ ምን እንደማረገው እቺኛው ኢንተግራሉ 3 ሩቱ 6 ማለት ነው ከዛ ምን እንደሆነ እዚህ ጋር የሚቀረኝ 1 ኦቨር 81 ነው ስለዚህ ሴክ ኪው ደግሞ የማን ኢንቨርስ ነው የኮዛ ስለዚህ ከላይ ምን ማድረግ ይችላልው ኮዝን ወደ ላይ ማውጣት ይችላል ማለት ስለዚህ ኮዝ ኪው ቴታ ዲ ቴታ ማለት ነው ከዛ እቺኛው ምን ማድረግ ነው ሰፓሬት እናርጋት ስለዚህ እቺኛው ላውጣት ከኢንተግሬሽን 1 ኦቨር 81 ኢንተግራል ኦፍ 3 ሩት 6 ታይምስ ምን ማለት ነው ኮዝ ስኩዌር ቴታ ታይምስ ኮዝ ቴታ ዲ ቴታ ማለት ስለዚህ ከዚህ በኋላ ምንድነው ሰብስቲቱሽን መጠቀም ይችላሉ ከዛ ደግሞ አይዲንቲቲውን መጠቀም ይችላሉ ማለት ስለዚህ እቺኛው ምን ልባላት ሰብስቲቱሽን ለማድረግ ያክል ማለት ነው እቺኛው ምን ላርካት 1 ማይነስ ሳይን ስኩዌር ቴታ ማለት ይችላሉ ስለዚህ እቺኛው 1 ኦቨር 81 ኢንተግራል ኦፍ 3 ሩት 6 አለኝ እቺኛው ምን ማድረግ ይችላል 1 ማይነስ ሳይን ስኩዌር ቴታ ማድረግ ይችላሉ ሲባዛ ምን አለው ኮስ ቴታ አይደለ ኮስ ቴታ ዲ ቴታ ማለት ነው ከዛ ምንድነው ማድረገው ከዚህ በኋላ ዩ ብቻ ሰብስቲ ማድረግ ነው ስለዚህ ዩ ኢዝ ኢኳልስ ምን ማድረግ ይችላል ማለት ነው ሳይን ቴታ ከዛችኛው ዴሪቬት ማድረግ ነው ዲ ኢዝ ኢኳልስ ቱ ኮስ ቴታ ዲ ቴታ ማለት ነው ከዛ ምንድነው ለዲ ቴታ ምን ማድረግ ነው ሰብስቲ ሶሉ ማድረግ ነው ስለዚህ ዲ ዩ ኦቨር ምን አለ ማለት ነው ኮስ ቴታ ማለት ነው ስለዚህ እዚህ ጋር ምን አለ ኢዝ ኢኳልስ ቱ ዲ ቴታ ስለዚህ እነዚህን ያገኘዋቸው ምን ምንስ ማድረግ ነው እዚያ ሰብስቲቲዩት ማድረግ ስለዚህ ኢንተግራል ኦፍ ምን አለኝ 1 ኦቨር 81 ኦቲ ኦሬዲ አውጥ ይቻታሉ 3 ሩት አለኝ 6 አለኝ ስለዚህ እቺኛው ሳይን ብያታለሁ ስለዚህ ምን ይመጣልኛ ኮስ 1 ማይነስ ዩ ስኩዌር ከዛ ሲባዛ ኮስ ቴታ እንዳለ ተቀመጣለች ሲባዛ ዲ ቴታ ምን ብያለሁ እዚህ ጋር ዲ ቴታችን ዲዩ ነው ዲዩ ኦቨር ምን ይመጣልኛል ኮስ ቴታ ይመጣልኛል ከዛ እቺኛው ምን ትሆናለች ካንስል አውት ይሆናል ስለዚህ ምን ይቀረኛል ማለት ነው ከዚህ በኋላ 1 ኦቨር 81 ኢንተግራል ኦፍ 3 ሩት 6 ታይምስ እቺኛው ምንድነው የጠፋልኝ ምን ቀረ ማለት ነው ኮስ ብቻ 1 ማይነስ ዩ ብቻ ቀረ ማለት ስለዚህ እቺኛው ማረግ ይችላል 1 ማይነስ ዩ ስኩዌር አለ ከዛ ዲዩ ማለት ነው ከዚህ በኋላ ምን ኢንተግሬት ብቻ ማረግ ነው ማለት ነው ስለዚህ እኛ ኢንተግሬት ታርጓት ምን ይመጣላችኋል እቺኛ ዩ ነች ስለዚህ ዩ ብቻ ሆነ እቺኛ ያ አንዷ ማለት ነው ዩ ብቻ ትሆናለች ስለዚህ 1 ኦቨር 81 ኢንቱ ምን ሆነ ማለት ነው ዩ አለኝ ማይነስ ዩ ኪዩ ኦቨር 3 ማለት ነው ከስንት እስከ ስንት ነው ከ3 ሩቱ እስከ 6 ማለት ስለዚህ ዩአችንን ምን ማረግ ነው አሁን ሰብስቲት ብቻ ማረግ ነው ስለዚህ 81 እዚህ ጋር ሳይን ቴታ አይደለ ሳይን ቴታ ማይነስ
ساين تيتا كيو اوفر سيري كسنت كسنت كسري روتو اسكا اسكا سنت مجمرو مالتو اسكا سدست مالو كذا مندرو بلاسي بلاسي اسفلغانيا اسفلغا مكنياتو ديفينيت انتجرال سلونا مالتو سلازي من ارغالو مالتو كزي والا ايهن كاچاروسكين والا مندنو من امارغون انترموس اوف اكس مغلص عليباچو ماننيو بسوستوم با تريجونوميتريك سبستيتيوشن سيسارو مندنو سيكم تانم እንዲሁም ሳይም ስትጠቀሙ ማድረግ አለባችሁ መጨረሻ ላይ ኢንተርምስ ኦፍ ኤክስ መግለጽ አለባችሁ ማለት ስለዚህ ቺኛን እንዳልን አስቀምጣታለን ምን ነው ራይት አንግል ትሪያንግል እንሰራለን ስለዚህ መጀመሪያ ስንነሳ ምን ብለን ጀምረን ነበር ሴክ ቴታም ብለን ምን ብለን ነበር ኤክስ ኢዝ ኢኳል ቱ 3 ሴክ ቴታ ብዬ ያረለ ጀመርኩ ስለዚህ ቺኛን ቴታ ለበላት ስለዚህ ምን ነው ኤክስ አችን ምን ብያለሁ 3 ሴክ ቴታ ብዬ ያረለ ጀመርኩት ስለዚህ እኛ ምን ነው ለሴክ ቴታ ምን ማድረግ ነው መፈለግ ማለት ስለዚህ x over 3 is equal to sec theta አይደለ ስለዚህ sec theta ወደዚህ ማመጣ ምን ትሆናለች ወይ ደግሞ የማን እንደሆነ cos አይደለች እኛ x over 3 is equal to ምን 1 over cos ማለት አይደለች እኛ cos theta ማለት አይደለ ስለዚህ እኛ ወደዚህ እቺን ወደዚህ ይፈሳ ምን ነው ማለት ነው cos theta ምን ነው ማለት ነው እቺን ወደዚህ 3 ታማለች እኛ 3 over ምን ይመጣል ማለት ነው x አይመጣልኝ ስለዚህ ምን ማለት ነው ኮዝ ማለት ደግሞ ምንድነው አጀሰንት አይደለም አጀሰንታችን ስንት ማለት ነው 3 ነው ስለዚህ ሃይፖቴነስ ምንድነው ማለት ነው x ሆነ ማለት ስለዚህ አጀሰንት ኦቨር ሃይፖቴነስ ኮዝ ቴታ ይሰጠኛል ምክንያቱም እዚህኛው ወደዚህ ወዘርኳት ቻናሙ 3 ወደዚህ ወሰርኳት ማለት ነው ከዛ ምንድነው ማረጋው አሁን ኮዝ ቴታን ወደ ላይ አግኝቻለሁ ሳይን ይፈልጋል ማለት ስለዚህ ሳይናችን ምን ሆነ ማለት ነው ሳይን ቴታ ምን ሆነ ማለት ነው ሳይን ቴታችን ኦፖዚት አይደል ስለዚህ ኦፖዚታችን ምን ሆነና ማለት ነው የx ስኩዌር ማለት አይደል እቺኛ ሃይፖቴነስ ማለት የx ስኩዌር ማይነስ 9 አይደል አንደር ሩት ውስጥ ነው ስለዚህ አጀሰንታችን ኦፖዚት ማለት ነው ኦቨር ምን አለኝ ማለት ነው የሃይፖቴነስ ማለት ምክንያቱም ኦፖዚት ኦቨር ሃይፖቴነስ ስለምናረግ ማለት ስለዚህ ምን ሆነ ማለት ነው x ይሆንልኛል ከዚህ በኋላ ምንድነው ቫሪየብል ምን ማረግ ነው ሰብስቲት ብቻ ማረግ ነው ስለዚህ እዚህ ጋር ያገኘነውን ኢንተግሬሽኑን ምን ማረግ ነው ኢንተግሬሽኑን ሰብስቲት ማድረግ ብቻ ነው ማለት ነው ይቀራል እዚህ ጋር ያገኘናት ማለት ነው እዚህ ጋር ያገኘነው ምን ማድረግ ነው ሰብስቲት ብቻ ማድረግ ነው ስለዚህ 1 over 81 አለኝ ሳይን ቴታ ምን ማለት ነው እቺኛው ወሬ ማለት ነው x ስኩዌር ማይነስ 9 አንደር ሩት ኦፍ over ምን አለኝ ማለት ነው x ማለት ነው ከዛ ማይነስ ሳይን ነው አሁንም ሳይን ቴታ ነው ስለዚህ እቺኛው ምን ትሆናለች ማለት ነው x ስኩዌር ማይነስ 9 under root of ምንድነው ሬስቱ ሬስቱ እዚህ ጋር ያለችው ባሪ ነው እቺኛው ማለት ነው 3 ነች ከዛ ኦቨር ምን አለኝ ማለት ነው 3 አለ ከዛ ከስንት እስከ ስንት ነው ማረው ከ3 root 2 እስከ ከ3 root 2 እስከ 6 ማለት ነው ከዚህ በኋላ ቀላል ነው 6ን መክተት ከዛ እቺኛው መክተት ከዛ ምንድነው እንትን ብቻ ማረው ማለት ነው ቫልዩም ብቻ ማግኘት ነው ቀላል ስለሆነ ከዚህ በኋላ ስለዚህ በዚህ መስራት እንችላለን ማለት ነው። ሌላ ደግሞ የቀረኝ የስንተኛው ነው ማለት ነው? የ13ኛ ጂ ነው በምን የሚሰራ ነው? በታን ሰብስቲቱሽን የሚሰራ ነው ማለት ነው። ስለዚህ እቺኛ ትንሽ የሆነ ሲስተማቲክ ነገር ትፈልጋለች። ስለዚህ ፖዝ አርጉትና በራሳችሁ መኩሩት ከዛ በኋላ ቼክ ማድረጉ ሞር አንደርስታንድ ለማድረግ የሻለ ነው። ስለዚህ ኢንተግራል ኦፍ ምን ነው የሰጠኝ? ኢንተግራል ኦፍ ኢሬስ ቱ ኤክስ ሲባዛ አንደር ሩት ኦፍ 1 ፕላስ እስቱ tx ማለት ስለዚህ ታን ነው ሰብስቲቱት አርጉ የተባለ ነው ስለዚህ ምን አረጋለሁ ማለት ነው የመጀመሪያው ስቴፕ ኢሬስ ቱ x ኢዝ ኢኳልስ ቱ ምን ማረግ ይችላል ታን ቴታ አላለሁ ማለት ነው ከዛ ቺኛው ዴሪቬቲቭ ታርጓት ኢሬስ ቱ x ነው ሲባዛ dx ማለት ነው ኢዝ ኢኳልስ ቱ የታን ደግሞ ዴሪቬቲቭ ምንድነው sec ስኩዌር ቴታ d ቴታ ማለት ነው ከዛ ደግሞ ሌላ ምን አለኝ ኢሬስ ቱ x ዘሆል ስኩዌር ማለት ምን ማለት ነው? ኢሬስ ቱ 2x ማለት አይደል? ስለዚህ እቺኛን ኮንሲደር እንድታረጉልኝ ነው። ከዛ ሌላኛው ነው ምንድነው? እዚ ጋር ያገኘነው ቫልዩ ምን ማረግ ነው አሁን? ሰብስቲቱት ብቻ ማረግ ነው። ስለዚህ ምን አረጋለሁ ማለት ነው? እቺኛ ኢንተግራል ኦፍ ኢሬስ ቱ x እንዳለ አስቀምጣለሁ ሲባዛ አንደር ሩት ኦፍ ምን አለ ማለት ነው? ኢሬስ ቱ 2x ማለት ምን ማለት ነው? ስኩዌር ማለት አይደል? ስለዚህ 1 ፕላስ ምን አረጋለሁ ማለት ነው? ኮስ አለች ማለት ታን ስኩዌር ቴታ ማለት ነው አይደል? ሲባዛ እዚህ ጋር ምን አለኝ dx አይደለ ስለዚህ እዚህ ጋር ደግሞ ምን አለኝ
እዚያ ሶሪ እዚጋ dx ጨምሩባት ኢንተግሬሽን ሶሎ ማለት እዚጋ dx ነው ስለዚህ ለdx ሶልቭ ስታረጉ እዚያ ምን ሆናችሁ እቺኛው ወደዚህ ማካፈል ማለት ስለዚህ sec squared theta over a raised to x ይመጣላችሁ ስለዚህ እቺኛው ምን ማረግ ነው እዚጋ substitute ማረግ ማለት ስለዚህ በdx ቦታ ላይ እቺኛው መጨመር ማለት ነው ስለዚህ sec squared theta ሲባዛ d theta over ምን አለ ማለት ነው a raised to x ማለት ከዛ a raised to x አለኝ ስለዚህ ምን ሆና ማለት ነው እቺኛው ፓርት አጠፋለኝ ይሄ ፓርት አፋሊ ምን ቀረ ማለት ነው አንደር ሩት ኦፍ 1 ፕላስ አንደር ሩት ኦፍ ሶሪ ሲጋ ታን ታን ስኩዌር ቴታ ታይምስ ሴክ ስኩዌር ቴታ ዲ ቴታ ማለት ነው ሊጋ በደም ለታይል ጻፋት መሰለኝ 1 ፕላስ ታን ስኩዌር ቴታ አይደል አንደር ሩት ነው ስለዚህ ሲባዛ ሴክ ስኩዌር ቴታ ዲ ቴታ ማለት ነው ከዛ ምንድነው የማደርገው ከዚህ በኋላ እንዳልኳችሁ የትሪግኖሜትሪክ አንዴትታቸው ምን ማድረግ አለባችሁ ብያቸው ሚሞራይዝ ማድረግ አለባችሁ ኢንቴግራል እዚችኛው ማለት sec square sec square ነው ስለዚህ ከሩት ስታውጡ ምን ይመጣል ማለት ነው sec square ሲወጣ ምን እንደሆነ ማለት ነው ቴታ ብቻ ይሆናል ስለዚህ sec square ቴታ ዲ ቴታ ይሆናል ማለት ነው ከዛ ምንድነው እዚችኛው ስታባዛ ምን ይመጣላችኋል ኢንቴግራል ኦፍ sec q ቴታ ዲ ቴታ ማለት ነው ስለዚህ እዚችኛው ምን ማድረግ ነው አሁን ኢንቴግሬት ማረግ ነው ስለዚህ እዚህ ኳለሱ የዚህ ኢንቴግራል ማለት ነው እቺኛው እዚህ ጋር በደንብ ያዙልኝ በኋላ ስለምጠቀማት ማለት ነው ስለዚህ እቺኛው sec square q theta d theta ማለት ምን ማለት ነው እቺኛው ማለት ኢንቴግራል ኦፍ sec q theta d theta ማለት ማለት ነው ኢንቴግራል ኦፍ ማረግ ይችላልው ማባዛት ይችላልው አይደል ስለዚህ sec theta ሲባዛ ማረግ ይችላልው sec square theta d theta አይደል ከዚህ በኋላ ምን እንደማረገው substitution ብቻ መጠቀም ነው ስለዚህ u = u = ምን ማረግ ይችላል ነው በintegration by part ምክንያቱም እዚህ ጋር ኛው አንድ function እቺኛው ነው አንድ function ነው ስለዚህ እቺኛው u = ምን ልበላት sec theta ልበላትና ሊትሉ እንዳረሱ ነው ስለዚህ dy ምን ማለት ነው የዚህኛው sec theta derivative ምንድነው sec theta ሲባዛ tan theta ሲባዛ ምንድነው d theta ማለት ከዛ ምንድነው የቀረኝ dv አይደል dvያችን ማን ነው ለማ የቀረው sec square theta ማለት ስለዚህ sec square theta d theta ነው ስለዚህ እሽኛው sec square theta dv integration ምንድነው tan አይደል tan theta ማለት ነው ስለዚህ uv - v du ማለት ነው ስለዚህ sec theta tan theta - integral of ምን አለ ማለት ነው tan theta ምክንያቱም v ስለሆነች ማለት ነው ስለዚህ እቺ ያለች v dy አይደል dyአችን ደግሞ እቺ ነች ስለዚህ ምን አለኝ ማለት ነው sec theta ሲባዛ tan theta ሲባዛ d theta ማለት ነው ስለዚህ እቺኛው እንደዚህ እንተዋትና እዚህ ጋር እንደዚህ እንዳናስቀምጣ ስለዚህ minus of ምን ሆነ ማለት እዚህ ጋር ያለችው አፓርትመንት ሆነ tan square ያመጣልኝ tan square theta ከዛ ምን አለኝ እዚህ ጋር sec theta ከዛ ምን ቀረኝ እዚህ ጋር ዲ ቴታ ማለት ከዛ እቺኛው ደግሞ በቅድም እንዳልኳችሁ ትሪግኖሜትሪክ አይዴንቲቲ ምን ማረጋል አፕላይ ያረጋሉ ስለዚህ ኔጌቲቭ ኦፍ ምን ይሆናል ማለት እዚህ ጋር እቺኛው ምን ማለት ነች sec square ቴታ ማይነስ 1 ማለት አይደል እቺኛው ከዛ ምን ቀረ ማለት sec ቴታ ዲ ቴታ ማለት እቺኛው ወረቀቷን ለቀይራ ከዛ ምን ትሆናለች ማለት እቺኛው ዲስትሪቢዩት አድርጓት ስታባዛ ምን ነው sec ይመጣል እዚህ ጋር ደግሞ sec theta ይመጣላችሁ ስለዚህ አንድ ላይ ጻፋችሁ እዚህ ጋር ካለው ጋር ማለት ስለዚህ ምን ይመጣላችሁ sec theta tan theta የመጀመሪያ ያገኛት ማለት ነው ማይነስ እቺኛው አይደል ስለዚህ ኢንተግራል ኦፍ ምን ይሆናል ማለት ነው እዚህ ጋር ያለችው እቺኛው ዲስትሪቢዩት ስታርጓት sec theta ኪው አይደል ማይነስ sec theta ማለት ነው ከዛ ኔጌቲቭ የጋራ ስለሆነች እቺኛው ሰፓሬት ማድረግ ይችላል ስለዚህ ምን ሆነልኛ ማለት ነው እዚህ ጋር sec theta tan theta ማይነስ እቺኛው ኦሬዲ ማይነስ ሆናለች ስለዚህ ኢንተግራል ኦፍ sec q theta d theta ከዛ ፕላስ እቺኛው ኔጌቲቭ ስለሆነች ማለት ነው ኢንተግራል ኦፍ ምን ትሆናለች ማለት ነው ኢንተግራል ኦፍ sec theta d theta ማለት ስለዚህ እቺኛው ለብቻው ኢንቴግሬት ላርጋት ከዛ ምን ትሆነኛለች እቺኛው ወደዚህ ላምጣት ምን ሆነ ማለት ነው እቺኛው እንዳለ ለጻፋትና sec theta
ታን ቴታ እችኛዋ ፕላስ የሴክ ቴታ ደግሞ ኢንቴግሬሽን ምን ይሆናል ማለት ነው? የሴክ ቴታ ኢንቴግሬሽን ማለት ነው ላን ኦፍ ሴክ ቴታ ፕላስ ታን ቴታ ማለት ነው። ስለዚህ እችኛዋ እንዳረሱ የኢንቴግሬሽናቸውን የትሪግኖሜትሪክ ፋንክሽን ሁሉ ጊዜ መያዝ አለባችሁ ብያችኋለሁ። ስለዚህ ምን ይሆናል ማለት ነው? ኢንቱ ሴክ ቴታ ፕላስ ታን ቴታ ይመጣላችኋል። ከዛ ምንድነው እዚህ ጋር ማይነስ አለኛ ማይነስ ኢንተግራል ኦፍ ሴክ ኪዩብ ቴታ ዲ ቴታ። ቀደም ያዙልኝ አልኳችሁ እቺኛው ባሪያ ማለት እዚህ ጋር ስንሰራ መጀመሪያ ሴክ ቴታ ብዬ አልሰራውም ሴክ ቴታ ሴክ ኪዩብ ቴታ ዲ ቴታ ማለት። ስለዚህ እዚህ ይሄ ማለት እዚህ ጋር ያገኘነው ቴታ ማለት። ስለዚህ እቺኛው ወዴት ወስዳታለሁ? ረዘም ስለምት እቺኛው ወደዚህ አሻግሯለሁ እንደማለት ነው። ስለዚህ እቺኛው ማለት ምን ማለት ነው? ይሄ ፓርት ይሄኛው ፓርት ከማን ጋር እኩል ነው ማለት ነው? ከኢንተግራል ኦፍ ሴክ ኪዩ ቴታ ዲ ቴታ ማለት። ስለዚህ ከዚህ ጋር እኩል ነው። ስለዚህ ማድረግ ይችላል ማለት ነው፣ መደመር ይችላል ማለት፣ ሁለቱም መደመር ይችላል። እቺኛው ወደዚህ ላሻግራት፣ ፕላስ ትሆናለች፣ እቺኛው እንዳለ ትቀመጣለች ማለት ነው። ስለዚህ እዚህ ያሉት እንዳለ ጻፋቸው፣ ሴክ ቴታ ታን ቴታ ፕላስ እቺኛው እንዳለ ትቀመጣለች። ላን ኦፍ ምን ይሆናል ማለት ነው? ኢንቱ ሴክ ቴታ ፕላስ ታን ቴታ ነው። እዚህ ኳለሱ ቱ ዋይስ ኦፍ አይሆንም ይሄኛው፣ እቺኛው ወደዛ ሶስት ሁለት ይሆናል። ስለዚህ ቱ ዋይስ ኦፍ ኢንተግራል ኦፍ ሴክ ኪዩ ቴታ ዲ ቴታ ማለት ነው። ከዛ ምንድነው ማድረግ አሁን ሴክ ቴታ ሲባዛ ታን ቴታ ፕላስ ላን ኦፍ ሴክ ቴታ ፕላስ ታን ቴታ ከማን ጋር እኩል ነው ማለት ነው? ቱ ዋይስ ኦፍ ከዚህ ጋር ማለት ነው። ሴክ ኪዩብ ቴታ ዲ ቴታ ኢንተግራል ውስጥ ማለት። ስለዚህ በሁለት ሳካፈሉ ምን ይመጣላችኋል? በሁለት ማካፈል ነው፣ ለብቻ ማስቀረት እንደማለት ነው። ስለዚህ ዋን ኦቨር ቱ ኦፍ ምን ማለት ነው? ሴክ ቴታ አለኝ ከዛ ሲባዛ ታን ቴታ አለኝ ይኛው ማለት ነው። ስለዚህ ፕላስ ዋን ኦቨር ቱ ኦፍ ምን አለኝ ማለት ነው? የላኑ ማለት ነው። ላን ኦፍ ምን ይሆናል ማለት ነው? ሴክ ቴታ ፕላስ ታን ቴታ ከማን ጋር እኩል ነው ማለት ነው? ከኢንቴግሬሽን ኦፍ ሴክ ኪዩ ቴታ ዲ ቴታ ጨረስኩኝ ማለት ነው። ከዛ ምንድን ማድረግ አሁን ኤክስን ብቻ ምን ማድረግ ነው? ሰብስቲቱት ማድረግ ብቻ ማለት ነው። ስለዚህ ምን አደርጋለሁ ማለት ነው? ሲኛው ካገኘሁኝ ሲኛው ካገኘሁኝ ምን ማድረግ ነው? ኤክስን መጀመሪያ ስነሳ ያረኳትን ምን ማድረግ ብቻ ነው? ሰብስቲቱት ብቻ ማድረግ ነው ማለት ነው። ስለዚህ ቺኛዋን አገኘሁኝ መጨረሻ መጀመሪያ ስነሳ የማን ኢንቴግሬሽን ነበረ ብዬ ጀመርኩት የኢሬስቱ ኤክስ አንደሩቶ ዋን ፕላስ ቱ ሬስቱ ኤክስ አይደለ? ስለዚህ የዚህ ኢንቴግሬሽን ምን ሆነ ማለት ነው? ኢንዳይሬክትሊ ምን ሆነልኝ ማለት ነው? እዚህ ጋር ያገኘሁት ቫሉ ማለት። ስለዚህ ዜርፎር ብዬ ኢንተግራል ኦፍ ኢሬስቱ ኤክስ ሲባዛ አንደሩቶ ኦፍ ዋን ፕላስ ኢሬስቱ ቱ ኤክስ ማለት እዚህ ኳልስ ቱ ከማን ጋር እኩል ነው ማለት ነው? ዋን ኦቨር ቱ ኦፍ ሴክ ቴታ ታን ቴታ ፕላስ ምን ሆና ማለት ነው? ላን ኦፍ ሴክ ቴታ ፕላስ ታን ቴታ ብዬ በዚህ መግለጽ እችላለሁ ማለት ነው። ሌላኛው እንግዲህ ምንድነው የ14ኛ ጥያቄ ነው። 14ኛ ጥያቄ እንደሚለው ዩዝ ፋንደመንታል ቴርምስ ኦፍ ካልኩለስ ዋን እዚህ ጋር በደማስ ሙለት ኳልኩለስ ዋን ነው። ሁለት ከሆነ ሌላ አፕሊኬሽን ስላለ መሆኑ። ስለዚህ ፈንደመንታል ቴሪምስ ኦፍ ካልኩለስ ዋን ነው። ስለዚህ ዲፈረንሽት ዘ ፋንክሽን እዚህ ጋር የተሰጠን ፋንክሽን አለ። እሱን ምናደርግ ነው ፈንደመንታል ቴሪምስ ኦፍ ካልኩለስ ዋን በመጠቀም ዴሪቬት ማድረግ ወይም ዲፈረንሽት ማድረግ ነው። ስለዚህ ፈንደመንታል ቴሪምስ ኦፍ ካልኩለስ ዋን ምንድን የሚለ ማለት ነው? ጂ ኦፍ ኤክስ የሚባል ካለን ሌት ጂ ኦፍ ኤክስ ኢኳልስ ቱ ኤ አፕ ቱ ኤክስ ኤፍ ኦፍ ቲ ዲቲ ከሆነ ይህ ከሆነ ስለዚህ ጂ ፕራይም ኦፍ ኤክስ ወይ ደግሞ ዴሪቬቲቭ ኦፍ ጂ ኦፍ ኤክስ ምን ይሆናል ማለት ነው? ኤፍ ኦፍ ኤክስ ነው። ያ ማለት ምንድነው? ሲምፕሊ እዚህ ጋር ኤፍ ኦፍ ቲ የነበረው ምን ማድረገው በኤክስ ብቻ ቫሪያብሉ መቀየር ነው። እዚህ ጋር እንድታሰምሩ የሚፈልገው ግን ምንድነው? እዚህ ጋር ኮንስታንት መሆን አለበት። ሎወር ባውንደሪ ምን መሆን አለበት? ሁሉ ጊዜ ኮንስታንት መሆን አለበት። ይሄኛው ደግሞ ኤኒ ኤክስ ኪዩብ ይሄኛው ሌላም ነገር ይሁን። ስለዚህ እዚህ ጋር ምንድነው ኤክስ መሆን አለበት። የኤክስ ቫሪያ ኤክስ ኪዩብ ኤክስ ኪዩብ ስኬር ምናምን መሆን ይችላል። እዚህ ጋር ግን ኮንስታንት መሆን አለበት። ካልሆነ ምን ማድረግ ይችላላችሁ? ሪቨርስ ማድረግ ትችላላችሁ። ስለዚህ ይህኛውን ምን ማድረግ ነው? አፕላይ ማድረግ ነው። ስለዚህ የመጀመሪያ ላይ ምንድነው የተሰጠኝ? ኤ ላይ ያለው ጥያቄ ምንድነው? ኤፍ ኦፍ ኤክስ
is equal to integral of root x 1 over t square dt. አሁን ደም ታይቶ ምንድነው እዚህ ጋር ፈንደመንታል ቴሪምስ ኦፍ ካልኩለስ 1 ምንድነው የሚለኝ g of x ማለት ከa እስከ x ማለት ያ ማለት ነው ኮንስታንት ነው ከሎር ባንዶሪ ያለው ማለት ስለዚህ እሱ ምን ማረጋል ይችላል ማለት ነው ሪቨርስ ማረጋለም ስለዚህ እቺኛው ሪቨርስ ታርጓት ምን ትሆናለች ማለት ነው if of x ነው ሪቨርስ ታርጓት ኔጌቲቭ አይደል የሚሆነው ስለዚህ ኔጌቲቭ እቺኛው 1 into x ይሆናል ስለዚህ 1 ኦቨር ምን ማለት ነው t square dt አውቶማቲካሊ ምን ሆነ ማለት ነው g prime of x ወይ ደግሞ f of x ምን ሆነ ማለት ነው f prime of x ምን ሆነ ማለት ነው እዚህ ጋር ምን ማለት ነው እቺኛው ሰብስቲት ብቻ ማለት ስለዚህ 1 ኦቨር ምን ይማታው በt ስኩዌር ቦታ ምን ምነው x ስኩዌር ማጨመር ማለት ከዛ እዚህኛው ኔጌቲቭ አለሽኝ ኦሬዲ ከዛ ሲባዛ ምን መጨመር ነው እዚህ ጋር የቫሪያብላችሁን እዚህ ጋር የx ምን ነው ዴሪቬቲቭ መጨመር አለባችሁ ስለዚህ ዴሪቬቲቭ ኦፍ ሩት x ምን ይማታው 1 ኦቨር 2 ሩት x ሲባዛ ምን ይማታው አንድ አይደል ምክንያቱም ዴሪቬቲቭ ውስጥ ስለሆነ ስለዚህ ኔጌቲቭ ኦፍ ምን ይማታው 1 ኦቨር 2 ሲባዛ 1 ኦቨር x ስኩዌር ሲባዛ ምን ይማታው ሩት x ቢየ መግለጽ እችላለሁ ማለት ነው ሌላኛው ደግሞ የb ላይ ነው b ላይ ደግሞ ምንድነው የሚለኝ f of x is equal to integral of minus 1 x square 2 raised to t dt ማለት ስለዚህ አሁን ብቻ አፕላይ ማድረግ ነው ስለዚህ ምንድነው የx ምንድነው እዚህ ጋር t በt ቦታ ላይ ምንድነው የሰጠስታችሁን የአፐር ባውንድ ነው የx ቫልዩ መጨመር ነው ስለዚህ ምን ይሆናል ማለት ነው እዚህ ኦሬዲ ስታንዳርድ ነው ይዞልን እዚህ ጋር ኮንስታንት ነው እዚህ ጋር ደግሞ x ነው ስለዚህ ምን ይሆናል ማለት ነው እኛ ምን ተናለች ማለት ነው 2 ሬስቱ ምን ሆነ x ይሆናል ከዛ ምን ማድረግ ነው እኛ በየማን ዴሪቬቲቭ ማባዛት እዚህ ጋር ባለው ዴሪቬቲቭ ማባዛት አለብን ስለዚህ ዴሪቬቲቭ ኦፍ 2x ዴሪቬቲቭ ኦፍ x ስኩዌር ማለት ነው ስለዚህ 2x አይደል የx ስኩዌር ዴሪቬቲቭ ማለት ነው ስለዚህ a ከማን ጋር እኩል ነው ማለት ነው f prime of x ሆነልኝ ሌላኛው ደግሞ የc ላይ ምን እንደምንለኝ c ላይ f of x is equal to 0 up to x ኪዩብ ነው ስለዚህ 1 ፕላስ t ስኩዌር አለ ኢንቱ dt ስለዚህ ምን ማድረግ ነው አሁን f prime of x ምን ሆነ ማለት ነው እቺኛን በx ብቻ መቀየር ነው ስለዚህ under root of 1 plus x ስኩዌር ሲባዛ derivative of የአፐሩ የx ነው ስለዚህ ምን ሆነ ማለት ነው 3 x ስኩዌር ብዬ መግለጽ እችላለሁ ማለት ነው ባጭሩ ስለዚህ ፈንደመንታል ቴርምስ ኦፍ ካልኩለስ በጣም ጠቃሚ ነው ሲምፕሊ ለማስራም ስለምክንያቱ የማን ሪሌሽን የሚያሳየን የኢንቴግሬሽንና የዴሪቬቲቭ ሪሌሽን የሚያሳየን በጣም ኢምፖርታንት የሆነ ቴረም ነው ማለት ነው ሌላኛው ደግሞ የ15ኛ ጥያቄ ነው የ15ኛ ጥያቄ ኢቫሉዌት ዘ ዲፊኒት ኢንተግራል ነው ስለዚህ ኦልሞስት ተደጋጋሚ ናቸው ዝም ብለን አንደኛው ብቻ መርጠን ስለችኛው ለምሳሌ ዝም ብለን ተደጋጋሚ ስለሆነ ኢንቴግሬት ብቻ ማድረግ ነው ስለዚህ ከሁለት አንዱ ሁለቱን መርጨላችኋለሁ እቺኛውን ብቻ እናስራት ስለዚህ ምንድን ነው የምናደርገው ማለት ነው ኢንተግራል ኦፍ ይሄ ዴፊኒት ኢንተግራል ነው ምክንያቱም ኮሎሳ ሲ ብለን አንጨምርም ስለዚህ x ስኩዌር ማይነስ 2 ኦቨር x ሩት x ነው ስለዚህ ሽኛው ምን ባነው ሰፓሬት ማድረግ ይችላል ማለት ስለዚህ ሽኛው x ስኩዌር ማይነስ 2 ኦቨር ምን አድርገው ሽኛው ሽኛው ማለት ምንድነው x ይባዛ x ሬስቱ 1 ኦቨር 2 ማለት አይደል ስለዚህ x ሬስቱ 3 ኦቨር 2 ነው ስለዚህ dx ነው እዚህ ኮሎሱ ምን ይሆናል ማለት ነው ኢንተግራል ነው 1 አፕ ቱ 4 ምን ይሆናል ማለት ነው ሽኛውን ስደምራት x 1 ኦቨር 2 ፕላስ 1 ነው ስለዚህ ምን ይሆናል ማለት ነው x ስኩዌር ማይነስ 2 ኦቨር ምን ይሆናል ማለት ነው እዚህ ጋር x3 ኦቨር 2 ማድረግ አልችልም ስለዚህ ሽኛውን ለየብቻ ሰፓሬት ማድረግ ማለት ስለዚህ ሽኛውን ኢንተግሬት ለማድረግ እንዲቀለም ምን አረጋለሁ ማለት ነው ኢንተግራል ኦፍ 1 አፕ ቱ 4 ምን ይሆናል ማለት ነው x2 ኦቨር ምን አረጋለሁ x3 ኦቨር 2 አይደል ማይነስ ምን አረጋለሁ እዚህ ጋር 2 ኦቨር ምን ይሆናል ማለት ነው x ሬስቱ 3 ኦቨር 2 ከዚህ በኋላ ምንድነው ሁለቱም ምን ማረው መደመር ማለት ስለዚህ ሽኛው ወደ ላይ ሳውጣ ምን ታናለች ኢንተግራል ኦፍ 1 አፕ ቱ 4 x አይደል ስለዚህ እቻ x x ነው በዛችን ስለዚህ ምን ይሆናል ማለት ነው ማይነስ 3 ኦቨር 2 አይደል ማይነስ ቻንስ ተጠምኑ ታናች x ሬስቱ ማይነስ 3 ኦቨር 2 dx ማለት ከዚህ አሁን ምን ነው ኢንተግሬት ማድረግ ነው ስለዚህ እቺኛው ምን ትነች 2 አይደል 4 1 ኦቨር 2 ማለት ስለዚህ 1 ኦቨር 2 ብቻ ከላይ ይመጣልኛ ስለዚህ ኢንተግራል ኦፍ 1 አፕ ቱ 4 x ሬስቱ 1 ኦቨር 2 4 ማይነስ 3 ኦቨር 2 ስለሆነ ማለት ስለዚህ ማይነስ 2x ማይነስ 3 ኦቨር 2 ይመጣላችሁ ስለዚህ እቺኛው ምን ማድረግ ነው ኢንተግሬት ማረ ስለዚህ እቺኛው ኢንተግሬት ታደርጎ ምን ተመጣላችኋል 3 ኦቨር 2 አይደል ስለዚህ x ሬስቱ 1 ኦቨር 2 ፕላስ 1 3 ኦቨር 2 ነው ስለዚህ ጋር ምን ተመጣላችኋል 2 ኦቨር 3 ማለት ነው ከዛ ማይነስ ምን ማለት ነው እዚህ ጋር 2 ታይምስ ምን ማለት ነው x ሬስቱ ማይነስ 3 ኦቨር 2 ፕላስ 1 ነው ኦቨር ማይነስ 3 ኦቨር 2 ፕላስ 1 ከዛ ምን ማረው እዚህ ጋር ከ1 እስከ 4 ምን ማረው ነው ሰብስቲት ማረው ነው ስለዚህ
ቀላንሽ ከዚህ በኋላ ሰብስቲ ብቻ ማድረግ ነው ምንሱም ብቻ ማግኘት ይችላልላችሁ ማለት ነው አንደው ኢንተግሬሽን ነው ስለሆነ አሁን ደግሞ ወደ አፕሊኬሽን ኦፍ ኢንተግሬሽን የመጡ ጥያቄዎች ናቸው ከ16 እስከ 20 ያሉት ማለት ነው ሁሉንም እንሰራቸዋለን በጣም ኢምፖርታንት ስለሆነ ማለት ነው ስለዚህ የ16ኛው ጥያቄ ምንድነው ፋይንድ ዘ ኤሪያ ኦፍ ኤስ ኦፍ ዘ ሰርፌስ ጀነሬትድ ባይ ሪቮልቪንግ ዘ ግራፍ ኦፍ ኤፍ ማለት ነው እዚህ ጋር የተሰጠን ኤፍ አለ ስለዚህ ኤፍ አባውት ኤክስ አክሲስ ኦን ዘ ጊቭን ኢንተርቫል ማለት ስለዚህ እዚህ ጋር እንድታሰምሩልኝ የምፈልገው ምንድነው ሁሉ ጊዜ ተማሪዎች እዚህ ጋር የሚሳሳቱት ምንድነው generated by revolving the graph alle lera demo mundo the graph bounded by x axis demo mi ilale selezi hulatunu mundo differentiate maregalle andenya revolve mi yaregalle hulatenya demo mundo mi yaregaw bounded by the x axis and the f of x ma selezi sulay berem tukrat maregalle bachu maratu selezi yetsetten function mundo f of x is equals to f of x is equals mun yetsetten 2 under root of 1 minus x in minus 1 1 ማለት ስለዚህ የመጀመሪያ ስቴፕ የምታረጉት ምንድነው የመጀመሪያ ስቴፕ የምታረጉት ሁሉ ጊዜ ድሮው ዘ ግራፍ አንደኛ ስቴፓችሁ ሁሉ ጊዜ ምን ማድረግ ያለባችሁ ግራፉን ድሮው ማለት ይሄኛውን ግራፍ ማለት ስለዚህ ምንድነው እዚህ ጋር እንደዚህ አይነት x እና y የሚባል ፕሌን አለኝ ከዛ ምን እንደማደርገው አሁን f of x ማለት y አይደል y ማለት ምንድነው 2 under root of 1 minus x አይደል ስለዚህ x እና ለከ ኤሌመንተር ላይ ያለው አይነት ማለት ነው ስለዚህ የx y ኢንተርሴፕቱ ማግኘ ማለት ስለዚህ x 0 ሳረግ የy ዋጋ ምን ነው ማለት ይችኛው 2 ሆና ስለዚህ የy ዋጋ ደግሞ 0 ሳረግ ይችኛው 0 ሶምቶ ማለት ነው ስለዚህ ይችኛው ሳሻጋ 1 ትመጣለ ስለዚህ 1 እና 0 መጣልኛ ስለዚህ ይችኛው ግራፍ ማረግ ስለዚህ እዚህ ጋር 1 አለኝ እዚህ ጋር ደግሞ 2 አለኝ ስለዚህ ኢንተርሴፕቱ እንደዚህ አይነት ግራፍ ይመጣል ማለት ነው ግራፋችን እንደዚህ አይነት ግራፍ ነው ከዛ ምንድነው ሪቮልቪንግ ዘ x አክሲስ አይደል ስለዚህ ይችኛው እንደ x axis ብታስቧት ስለዚህ እንዴ ነው ሪቮልቭ የሚያደርገው ማለት ነው እንደዚህ ማለት ነው እንደዚህ ሪቮልቭ ያደርጋ ማለት ስለዚህ ጭኛው እንደዚህ ጭኛው እንደ x axis ብታስቧት እንደዚህኛው ምን ያደርጋል ማለት ነው ሪቮልቭ ያደርጋል ስለዚህ ምን አይነት ሼፕ ይኖረው ማለት እዚህ ጋር እንደ ኢሜጅ አይነት ፎርም እንደዚህ አይነት ይመጣላችኋል ከዛ ምንድነው እዚህኛው እንደዚህ አይነት ሪቮልቭ ያደርጋል ማለት ስለዚህ ምንድነው የሚያደርገው ማለት ነው እንደዚህ ሪቮልቭ ያደርጋል ስለዚህ ጭኛው በዚህ ግራፉን በዚህ ማሳየት እንችላለን ስለዚህ ሰርፈስ area net taygno selezi surface area yerasunum formula allo selezi s is equals to mindinno s is equals to a out to b mindinno 2 pi sibaza f of x sibaza mindinno under root of 1 plus f prime of x zu whole square mat kaza mindu ziga dx mechemno selezi enyon formula mun maregna apply maregna selezi mejemero stepachu lik ndawun mun naregalle matno የመጀመሪያው ስቴፓችን ምን አረገን ግራፉን ድሮ አረገን ከዛ ምንድነው እናረጋው አሁን ሰብስቲቲ ማረግ ማለት ስለዚህ f(x) አችን ምን አረጋለን እዚህ ጋር f(x) f'(x) ኦሬዲ እቺና ዴሪቬቲቭ እናረጋ ማለት ነው አንደኛ 2 አለኝ ሲባዛ 1 ኦቨር 2 ምን አለ ማለት ነው 1 ማይነስ x 2 ማለት ነው አንደር ሩት ሲባዛ ዴሪቬቲቭ ኦፍ ዘ ኢንሳይድ ማለት ስለዚህ ኢንሳይድ ማለት ምን ነች አንድ አይደል የሪስፔክት ቱ x ዴሪቬቲቭ ስለምናረገው ማለት ነው ከዛ ምንድነው f prime of x ምን መጣለ ማለት ነው f prime of x is equal to ምንድነው ማለት ነው negative 1 over ምን መጣለ ማለት ነው under root of 1 minus x ምክንያቱ እዚህ ጋር ሁለቱ ስለሚጣፋልኝ ማለት ነው ስለዚህ ምን አረጋለሁ ከዚህ በኋላ f prime of x ዞል ስኩዌር አይደል ማረው ስለዚህ እቺኛው ስኩዌር ሳረጋት ማለት እዚህ ያለችው ስኩዌር ሳረጋት ምን ትመጣለች 1 over 1 minus x መጣልኛል ምክንያቱም ይሄኛው አንደር ሩት ነው እቺኛው ደግሞ ኔጌቲቭ ሆነች አንድ ይመጣል ስለዚህ f prime of x square ይሄኛው መጣልኝ ከዛ ምንድነው ፎርሙላችን ላይ ምን ማረግ ነው አፕላይ ብቻ ማረግ ነው ማለት ስለዚህ s is equal to ምንድነው 2 pi አይደለ ኢንቴግራል ኦፍ ከስንት እስከ እንደ ተባለው ከኔጌቲቭ 1 እስከ 0 ማለት ስለዚህ f of x አችን ማን ነው f of x አችን መጀመሪያ ስናጠማ 2 y of under root of 1 minus x r ሲባዛ 1 plus አይደለ 1 plus f prime of x ስኩዌር ማለት ስለዚህ እሷን ደግሞ ኦሬዲ አግኝተናል 1 ኦቨር 1 ማይነስ x ስለዚህ 1 ኦቨር 1 ማይነስ x አግኝቻለሁ ከዛ ምንድነው ማረገው እዚህ ጋር አንደር ሩትስ አይደለ ስለዚህ dx ማለት ከዚህ በኋላ ምንድነው እቺ ሬንጅ ሳረጋት 2 pi minus 1 up to 0 2 times 1 minus x እቺኛው እዚህ ጋር ሬንጅ አድርጓ ምን ትመጣለች 1 minus x ሲባዛ አንደር ሩትስ እንዳል ይሆናል ስለዚህ 1 minus x
plus 1 over من عليه ماتو 1 minus x عارلا ثلاثة شنو 2 تمت عليني عش كاري على شو مارد ثلاثة كاري على شو من 2 تمت عليني عش كذا من دينو مارجو مارتنو زي كارسو 2 pi minus 1 to 0 2 times under root of 1 minus x عارلا سي بازا እቺኛው 2 መጣልኛለች ኮስት ያለችው ስለዚህ under root of ምን ማለት ካላይ 2 ይመጣልኛል ከዛ ምን አለኝ ማለት ነው አንድ ሲደመራን 2 ስለዚህ minus x አይደለ over ምን አለኝ ማለት ነው 1 minus x አረሚውልኝ ከዚህ በኋላ ምንድነው product ስለሆነ root-ን ውስጥ ማስገባት ይችላል አይደል ምክንያቱም በማባዛ ስለሆነ ሁለቱንም አንድ ላይ ማረክ ስለምሽ ማለት ስለዚህ ምን አረጋለሁ ማለት ነው እዚህ equals to 2 pi integral of minus 1 0 2 times ichima ውስጥ ልክተታት ሁለት ሩት ስለሆነ ስለዚህ ሁለቱንም አንድ ላይ ልክተታቸውና ምን ይመጣልኛ ማለት 1 minus x ሲባዛ 2 minus x over 1 minus x አይደል ichima ባት አልጠፋልኝ ስለዚህ ምን ይሆናል ማለት 2 pi integral of minus 1 up to 0 ስለዚህ ichima ሁለቱን ላውጣትና እዚህ ጋር 4 pi ላርጋት ማውጣት ስለምችል ማለት ከዛ ምን ኮስት ምን ቀረኝ ማለት 2 minus x ብቻ ቀረኝ ማለት ስለዚህ 2 minus x ቀረኝ ስለዚህ ይሄ ማለት ደግሞ አንድ ሩት ውስጥ አይደለ ስለዚህ 1 over 2 ማድረግ ይችላል ማለት ስለዚህ አንድ ሩት ስለሆነ 1 over 2 ከዛ dx ማለት ከዚህ በኋላ ምንድነው ሲምፕል ነው ከመነ በዩ መስራት ይችላል ስለዚህ ዩአችን ምን ይሆናል ማለት ነው ዩ ኢዝ ኢኳል ቱ 2 minus x ነው ዲዩአችን ምን ይሆናል ማለት ነው minus dx ማለት ስለዚህ እቺኛው ሰብስቲት ማድረግ ብቻ ነው ስለዚህ እቺኛው ሰብስቲት አረግ s is equal to 4 pi already out ይቻላል እዚህ ያለችው 4 pi ማለት ነው ስለዚህ integral of minus up to 0 ነው ከዛ እቺኛው ምንድነው u raised to 1 over 2 አይደል dx ከዛ እዚህ ጋር ኔጌቲቭ ጨምራለሁ ምክንያቱም ኔጌቲቭ dx በየ ስለሰራው ማለት ዴሪቬቲቭ አረጋት እዚህ ጋር du ማለት minus dx ስለሆነ ማለት ስለዚህ ምንድነው ታረጉት መጨረሻ ላይ እቺኛው ቴሪክስ ታረጓት u raised to 1 over 2 አይደል u raised to 1 over 2 plus 1 ነው ስለዚህ u raised to 3 over 2 over 2 3 2 over 3 ይመጣላችኋል ስለዚህ እቺኛው ምን ይሆናል ማለት ነው s is equal to minus 4 pi ማለት ስለዚህ into ምን አረጋለሁ ማለት ነው እዚህ ጋር u raised to 3 over 2 እዚህ ጋር 3 over 2 ማድረግ ይችላል ከስንት እስከትን ከኔጌቲቭ 1 እስከ 0 ማለት ከዛ ምን አረጋለሁ ማለት ነው s is equal to s = minus 4 pi አለኝ ሲባዛ ሲሚው 2 over 3 ማለት ነው 2 over 3 ትመጣልኛለች ከዛ ምን ማረግ ነው ከዚህ በኋላ በዩ ቦታ ላይ ምን ሰብስቲት አደርጋለሁ የመጀመሪያ u = ምን ብያለሁ ስነሳ 2 minus x ብያለሁ አይደል ስለዚህ እቺዋን ምን ማረግ ነው ሰብስቲት ማረግ ነው ስለዚህ u ቦታ ላይ 2 minus x ምን ማረግ ነው ሰብስቲት 3 over 2 ብዬ ሰብስቲት ማረግ ከኔጌቲቭ 1 እስከ 0 ማለት ከዚህ በኋላ ምንድነው ሰብስቲት ብቻ ማድረግ ነው መጨረሻ ላይ እቺኛን 0 ተከትባቻ 0 ተከትበት ይሄ ፓርት እቺኛ ባ 0 0 እና ስለዚህ 2 ሬስቱ 3 ኦቨር 2 ይመጣላችሁ ስለዚህ እቺን ካልኩሌት አርጓት s መጨረሻ ላይ ምን ትመጣላችሁ አሽ ማለት ነው 19.84 አፕሮክሲሜትሊ 20 ዩኒት ስኩዌር ይመጣላችኋል ማለት ነው ሌላኛው ደግሞ የ17ኛው ጥያቄ ነው የ17ኛው ጥያቄ ምንድነው የሚለው ሌት 0 ሌዛን a ሌዛን r ማለት ነው ስለዚህ aችን በስንት ነው በ0 እና በr መካከለ ይገኛል the portion of the surface ወይም the portion of the sphere of the radius r sphere ይባል አለ radius r ይሆን ማለት ነው ስለዚህ obtained by revolving the graph of y is equal to r square minus x square under roots ማለት ነው ስለዚህ 4 minus a ሌዛን or equal to x ሌዛን or equal to a ማለት ነው ስለዚህ about the x axis ስለዚህ y axisም ምን ሊሆን ይችላል ልንጠይቅ እንችላለን ማለት ስለዚህ find the surface area of s ማለት ስለዚህ የሱን surface area እንጠይቀው ልክ እንዳሁኑ ያሁኑ procedure ነው ምን ደግሞ ስለዚህ ዶሜናችን ምንድነው የሰጠን ዶሜናችን ምንድነው ማለት ነው minus a least equal to x አይደል እዚህ ጋር የሰጠን ማለት ነው least equal to a ማለት ነው ከዛ ሌላ ምን የሰጠን f of x ተሰጥቶኛል f of x እንትን የሰጠን f of x አችን r square minus x square under root ውስጥ ማለት ነው ከዛ ሌላው ምንድነው እቺኛው
f prime of leg ነው ስለዚህ f prime of x ምን ይሆናል ማለት እቺ ነው ዴሪቬቲቭ ስታርጓት 1 over 2 of ምን ይሆናል ማለት r square minus square respect to x ሆነ እዚህ ጋር ምን minus 2x ሲባዛ dx ማለት ይችላል ማለት ማስፈልጋይ ይኮን ከዛ ምን እንደማረጋችሁ ነው ሁለት ወጥ ተፋለች ስለዚህ f prime of x ምን መጣልኝ ማለት ነው x over under root of r square minus x square መጣልኝ ማለት ነው ከዛ እቺኛው ምን ማረግ ነው ስኩዌር ማረክ ስለዚህ እቺኛው ስለምታስፈልግን ፉስት ላይ ማለት ነው ስለዚህ f of x እቺኛው ስኩዌር ስታደርጓት ማለት ነው x ስኩዌር ይመጣላችኋል ከስር ደግሞ ምን ሆነ r ስኩዌር ማይነስ x ስኩዌር ስለዚህ እቺኛው ካገኘው ምን ማረግ ነው አሁን ፎርሙላን አፕላይ ማረግ ማለት ነው ስለዚህ ፎርሙላችን ምን እንደሚለን s is equal to surface area ማለት ነው ኢንተግራል ኦፍ ከስንት ከስንት ነው ከማይነስ a እስከ a ማለት ነው ከዛ ምንድነው ሌላ ደግሞ 2 pi አለ ከዛ f of x ሲባዛ under root of 1 plus f prime of x ዞል ስኩዌር አለ ከዛ እዚህ ጋር ሌላ ይሳ የራሳናት ምንድነች ግራፏ ማለት ነው ስለዚህ ግራፋችን ምንድነው እንደዚህ አይነት ብለን ብናስብ ax ነው ይሄኛው ደግሞ y ነው ስለዚህ የስፊራችን ደግሞ ሴንተሩ እዚህ ጋር ነው ብለን ብናስብ ማለት ነው ስለዚህ ከስንት እስከ ስንት x አችን ከኔጌቲቭ a እስከ ይሄ ማለት ስለዚህ እኛ ባውንደሪ ቫልዩአችን ዶሜናችን ማለት ስለዚህ ከዚህ እስከዚህ ነው የተጠየቁት ማለት ነው ስለዚህ ኤሪያችን ይሄ ነው ስለዚህ ምንድነው ይሄኛው ምንድነው ኤክስ አክሲስ ላይ ምንድነው ሪቮልቭ ሲያደርግ የሚኖረው የሰርፌስ ኤሪያ ነው የተጠየቁት ማለት ነው ስለዚህ ግራፉን በዚህ መሳል እንችላለን ማለት ነው ከዛ ከዚህ በኋላ ምንድነው እዚህ ጋር ሳር ያገኘናችሁ ቫልዩዎች ምን ማድረግ ነው ሰብስቲትዩት ማድረግ ማለት ስለዚህ እዚህ ኢኳልስ ቱ 2 ፓይን ላውጣት ከኢንተግራል ውስጥ ስለዚህ ማይነስ ያብቱ ኤ ነው ከዛ f of x አችን ማን ነው አንደ root of r square አንደ root of 1 plus እቺ ማን ማረግ ነው x square አለ x square over r square minus x square አለ ስለዚህ እቺ ማን ትሆናለች ማለት ነው is equals to 2 pi ምን ትሆናለች ማለት ነው integral of minus a up to a ሲባዛ under root of r square x square ከዛ እቺ ማን please cross አድርጓት ምን minus x ስኩዌር በኤክስ ስኩዌር ይጣፋላ ማን ቀረኝ ከላይ ማለት ነው እንደዚህ ማለት ነው እቺኛው r ስኩዌር ማይነስ x ስኩዌር ፕላስ x ስኩዌር ኦቨር r ስኩዌር ማይነስ x ስኩዌር ስለዚህ እቺኛው ትጣፋልኛለች ምን ቀረኝ ማለት ነው r ስኩዌር ብቻ ቀረኝ ከላይ ማለት ነው ከዛ እዚህ ኢኳልስ ቱ ምን ማድረግ ይችላል ከዚህ በኋላ 2 pi ማይነስ a up to a እቺኛው ፕሮዳክት አይደል ውስጥ ከተታተሉ ስለዚህ ምን ማለት ነው አንድ ላይ ማድረግ ይችላል ስለዚህ r ስኩዌር ማይነስ x ስኩዌር ሲባዛ r ስኩዌር ኦቨር ምን አለ ማለት እዚህ ጋር ያለችዋል ያ r ስኩዌር x ስኩዌር ማለት ስለዚህ r ስኩዌር ማይነስ x ስኩዌር እቺኛ ፓርት ተፋልኛች ማን ቀረኝ r ስኩዌር ምንስ ቀረኝ ማለት ነው ሩት ሳስ ሲወጣ ምን ሆነ ማለት ነው ስለዚህ እቺኛ ስትወጣ ምን ትሆናለች ማለት ነው እዚህ ኳልስቱ 2 pi አለ ማይነስ a up to h ነው ስትወጣ ማለት ነው ከስኩዌር ውስጥ r ምን እቺኛ ጠፍታለች r ስኩዌር ብቻ ነው ስለዚህ r ይሆናል ማለት ስለዚህ r ብቻ ይቀራል ማለት ስለዚህ ምን ሆነ ማለት ነው dx አይደል ስለዚህ rአችን ኦሬዲ ኮንስታንት ነች እናወጣታለን ስለዚህ 2 pi r አይደል 2 pi r ይመጣልኛ ስለዚህ እኛ ምን ማድረግ ነው respect to dx ብቻ ምን ማድረግ ኢንተግሬት ማድረግ ማለት ስለዚህ እኛ ኢንተግሬት ታደርጓ ምን ይመጣላችኋል ማለት ነው እኛ ኢንተግሬት ታደርጓ 2 pi r x አይደል ከስንት ከስንት ነው ኢንተግሬት ማድረግ ማለት ነው ባውንደሪ ቫልዩአችን ማለት ነው ከ-a እስከ a ማለት ሲሆን ሰብስቲት ብቻ ማድረግ ነው ከዚህ በኋላ ኤችን ከተ ማለት ነው ስለዚህ ምን ሆነ ማለት ነው እዚህ ኢኳልስ ቱ 2 pi r a minus ምን ሆነ ማለት ነው እዚህ ጋር minus a minus ከተበት እዚህ ጋር ምን 2 pi r negative a ማለት ነው ስለዚህ እኛ negative negative ፕላስ ያደርጋል ስለዚህ ምን ቀረኛል ማለት ነው እዚህ ጋር 4 ይመጣልኛል 4 pi r a ማለት ስለዚህ አራችን ደግሞ ኦሬዲ ምን ብያለሁ እዚህ ጋር ቀደም ስንሰራ እዚህ ጋር ያገኘናት ቫልዩ ማለት ነው ስለዚህ እቺኛ ማለት ሬዲየስ ነው አይደል የስፊሩ ሬዲየስ ነው r ነው ከዚህ እስከዚህ ደግሞ a ነው አይደል ስለዚህ አራችን ከማን ጋር እኩል ነው ማለት ነው ከa ጋር እኩል ነው ማለት ስለዚህ ምን ማድረግ ይችላል ማለት ነው እቺኛ ማድረግ ይችላል ማለት ነው 4 pi r times r r ስኩዌር ማለት ነው ስለዚህ ሰርፌስ ኤሪያችን በዚህ መግለጽ ይችላል ምክንያቱም እዚህ ጋር -r = x
is equal to plus r minus a مالتنا negative a is equal to x is equal to a بيجي مغلس شلزي surface area اتش ماتش رشالة minimum r مالتنا surface area is equal to 4 pi r square بيجي مغلس شلالو مالتنا ليرانيو رمو يا اساس سمنتينيو تيجيون اينوم انت application of integration انو يمكن يا volume مالتنا شلزي find the volume of the solid obtained by revolving a region R between the graph of the given function f and the x-axis. So, let's say the x-axis is a certain f function. So, let's say the sum minimum. If we are going to find the volume, we will find the volume. So, let's say the volume is the sustain meter. So, let's say the washer meter, the shell meter, the sustain meter, the disk meter. So, let's say زیل کلا لمانه یا کن دیسک میتردن انتک آماده ماست. لذی دیسک میتردم و مندم میرن ولیوم ماله زیزی کوالیس تو پای تایمز a up to b بازا f of x زولیس کیم. لذی dx نو. لذی f of x آشن ولیت ساتونیا. لذی f of f x مندم زیزی کوالیس تو پای تایمز اینتگرال of a up to b ماله این پوینت آشن ماله. لذی زیگام مندم ایستاتن 1 plus sin square x كسنتك كمانيس pi over 2 اسكا pi over 2 ما سلازي چنوان ممارك نو f of x ستونيا سلازي چنوان اسكي مارا سلازي چنوان اسكي ستار وقت 1 plus sin square راسو يمتار سلازي كروتو ستولون وچ اونا ما سلازي مانيس pi over 2 اسكا pi over 2 سيبازا چنوان اسكي سنارغا مني متار لاتوار اسكي ستولون وچ اونا ما سلازي sin square x كذا dx مارا كذا من دم تارود كذي وارا integration تكنيكوشن apply مارا مو سلزي volume is equal to pi integral of minus pi over 2 سلزي 1 plus sin square x ممارتنا عندي تلو مارا سلزي سون اسوسو بياتولو سلزي 1 minus cos 2x over من دم مارا 2 نو سلزي چنام مارا مو dx كذا وارد مندنا إنتقالات مارك كلا لهنا لي ماتو كذا مندنا ماركو كذا وارد إنتقالي سارك إنتقال of pi سي بازا شنو إنتقال ستار قات شنو ماله وانو برتو ملارقات إنزل لارقونا وانو برتو لوتا سلزي وان منو نلتقى x يوني يا سلزي x يونا الإيمجي مراو بات مارنو وان plus x تلاش ماله سلازي 1 تونو ينالج كذا مندنو يراسو رمو 1 over 2 عالج ينالج سلازي plus 1 over 2 منالي ماتو x عالج كذا minus منو ماتو يه cos 2x مندنو ماتو يه cos 2x integration ماتو سلازي قدم سارتان اندازي يهنف يه cos 2x ماتو سلازي منو ماتو زيگا يه cos 2x مندنو sin عالج سلازي sin 2x كذا من دونه يكوز دمو زيكا هولت تار لشين يارلا زيكا هولت تلالي منو ينا ماتنو هولتن كاتا چاو تاتالو سلازي 1 over 2 already يارلا over منو ينا مات هولت تيوانا مات سلازي شنو كسنس كسنس دنو مارتنو انتقريا كمينس pi over 2 سكا pi over 2 مارو سلازي volume is equal to pi times زيكا منو نان 1 over 2 plus 1 سلازي 3 over 2 مارو سلازي 3 over 2 x يمتالي نيار كذا plus زيغانو 1 over 4 عرل يساين سلازي 1 over 4 متالينيال كذا مندنو ساين 2x متالينيال كذا مندنو boundary value واجه مماراقنو substitute ماراقنو ماراقنو substitute ستاروكو زيغا sorry زيغا چه ماينسان چه sorry چه يكوز integration مال derivative مندنو negative sine مال integration مال positive sine مدالين سلازي positive سلازي positive نوم سكونة زيغا negative اندالك امتا زيغا الاشوا negative اندالك امتا ماتا سلازي volume is equal to pi times under root of 3 by 2 x minus 1 over 2 sine 2x ka minus pi over 2 ska pi over 2 مال كذا مندم تا چنوان substitute عرقات سلازي volume is equal to pi times 3 over 2 ماله يمجمرا pi سكتبه مني مطال 3 over 2
ሲባዛ ፓይ ኦቨር 2 ማለት ነው። ከዛ ማይነስ 1 ኦቨር 2 አይደል የሚሆነኝ። ከዛ ሳይን ኦፍ ምን ከተበታለው እዚህ ጋር 2 አይደል 2 ዋይስ ኦፍ ፓይ ኦቨር 2 አይደል። እቺ የመጀመሪያው ፓ ስለዚህ እቺኛ ምን ትሆናለች ማለት ነው ይጠፋል። ስለዚህ ሳይን ፓይ ሁሉ ጊዜ ምንድነው 0 አይደል። ስለዚህ እቺኛ ፓ የሳይን ፓርት ሁሉ ምንድነው ይሄ ፓርት አያስፈልገንም ማለት ነው ባውንደሪ ቫልዩን ለመስራት። ምክንያቱም ሳይን ፓይ ሁሉ ጊዜ ምን ስለሆነ ነው ዜሮ ስለሆነ ማለት። ስለዚህ ከዚህ በኋላ ምን እንደማደርግ ማለት ነው የመጀመሪያው ምንድነው ቮሉም ኢዝ ኢኳል ቱ ፓይ ኮመን ነች። ስለዚህ ምን መጣልኛ 3 ፓይ ኦቨር 4 መጣልኝ ማለት ነው። ከዛ ማይነስ ምን አረጋለሁ ማለት ነው እቺኛው አለቻን የማይነስ ፓይ ኦቨር 2 ማለት ነው። ስለዚህ ማይነስ አረጋ ማይነስ 0 ኦቨር 2 ሲባዛ ፓይ ኦቨር 2 ኔጌቲቭ ስለሆነ ማለት ነው። ስለዚህ ፓይ ኦቨር ምን ማለት ነው 2 አይደል የሚሆነው። ከዛ ምን ማለት ነው እዚህ ጋር ፓይ ኢንቱ 3 ፓይ ኦቨር 4 ማይነስ ምን ማለት ነው እዚህ ጋር ማይነስ ማይን ፕላን ነው ፕላስ አይደል የሚሆነው እዚህ ጋር። ስለዚህ 3 ፓይ ኦቨር 4 ይመጣልኛል። ከዛ ምን ማድረግ ነው እዚህ ጋር ሁለቱ መደመር ነው ስለዚህ 6 ይመጣልኛል። ስለዚህ 6 ፓይ ስኩዌር ኦቨር 4 ቢይ መግለጽ እችላለሁ ማለት ነው። ሌላኛው ደግሞ እዚሁ ላይ የ18ኛው የሲ ላይ መርጭ እላችኋለሁ ላን ኤክስ ኦቨር ሩት ኤክስ ከአንድ እስከ አራት ያለውን የነም ቮሉምን እንፈልጋለን ማለት ነው። ስለዚህ ምን እናደርጋለን ልክ እንዳሁኑ ዲስክ ሜትር ተጠቀማሉ ፓይ ታይምስ ኢንተግራል ኦፍ ምን ሆነ ማለት ነው ከአንድ እስከ አራት አይደል ኤፍ ሲ ላይ ከአንድ እስከ አራት ነው። ስለዚህ ከአንድ እስከ አራት ምን ማድረግ ነው እዚህ ጋር ኤፍ ኦፍ ኤክስ ስኩዌር ዲኤክስ አረ ከኤ እስከ ቢ ማለት ነው። እዚህ ጋር 1 አፕ ቱ ኢ ነው መሰለኝ እዚህ ጋር አስተካክሏት 1 አፕ ቱ ኢችኛ። ስለዚህ እቺኛው ምን ማድረግ ነው በዚህ ባውንደሪ ምን ማድረግ ነው ሰብስቲቲ ማለት። ስለዚህ ቮሉም ኢዝ ኢኳል ቱ ፓይ ታይምስ ሬንጃችን ከአንድ እስከ ኢ ነው። ከዛም እንደምታረጉት ማለት ነው ላን ኤፍ ኦፍ ኤክስአችን ኦሬዲ ምንድነው ኢቸረስ ላን ኤክስ ኦቨር ሩት ኤክስ። ስለዚህ እቺኛው ምንድነው ስኩዌር ስታረጓት ላን ኤክስ ስኩዌር ይመጣል ከስር ደግሞ ኤክስ ራሱ ይመጣል ማለት። ስለዚህ ምን ሆነ ማለት ነው ላን ኦፍ ኤክስ ስኩዌር ኦቨር ምን ይመጣል ከስር ኤክስ ይመጣላችኋል። ከዛም ምን ማድረግ ነው ዲኤክስ ማለት። ስለዚህ እቺኛው ምን ማለት ነው ኢንተግሬት ማለት ምን ሜት ነው የምንጠቀመው ፖዝ አርጉትን አስሉት። ስለዚህ እዚህ ጋር ምን ተጠቀማለው ዩዚ ኳልስ ምን ተጠቀማለው ማለት ነው ላን ኤክስ ከዛ ዲዩ ደግሞ ምን ሆነ ማለት ነው እቺኛው ዴሪቬቲቭ ታርጓት 1 ኦቨር ኤክስ መጣላችሁ ሲባዛ በዲኤክስ ማለት። ስለዚህ ዲኤክሳችን ምን ማለት ነው ኤክስ ዲዩ ኢዝ ኢኳልስ ቱ ዲኤክስ መጣላችኋል። ከዛችን ምን ማረጋው ሰብስቲት ማረጋው። ስለዚህ ቮሉም ኢዝ ኢኳልስ ቱ ፓይ ታይምስ ኢንተግራል 1 አፕ ቱ ኢ ምን ማለት ነው እዚህ ጋር ዩጂ ኬ መጣላችኋል ኦቨር ኤክስ አለ ሲባዛ ዲኤክሳችን ምን ማለት ነው እዚህ ጋር ኤክስ ሲባዛ ዲዩ አለ እቺ ፓርት ጠፋችልኝ። ስለዚህ ቪዚ ኳልስ ምን ማለት ነው ቪዚ ኳልስ ቱ ኢንተግራል ኦፍ ፓይ አለችኝ እዚህ ጋር 1 አፕ ቱ ኢ አለኝ። ስለዚህ ይመጣል ማለት ነው ዩጂ ኬ ዲዩ ማለት። ስለዚህ እቺኛ ኢንተግሬት ታርጓት ምን ይመጣላችሁ ማለት ነው ቮሉም ኢዝ ኢኳልስ ቱ ፓይ ታይምስ ሜታጅ ይሄ ዩ ኪዩብ ኦቨር ምን ይመጣላችሁ ማለት ነው ሲሪ አይደለ። ስለዚህ 1 አፕ ቱ ኢ ነው። ከዚህ በኋላ ምን እንደምታደርጉት ማለት ነው ዩአችሁን መጀመሪያው ስራችሁን ሰብስቲት ብቻ ማድረግ ነው። ስለዚህ ቮሉም ኢዝ ኢኳልስ ቱ ፓይ ታይምስ በዩ ቦታ ላይ ምን እንደምከቱት ላን ኤክስ አይደለ። ስለዚህ ላን ኤክስ ኪዩብ ኦቨር ምን አለ ማለት ነው 3 ማለት ነው ከስንት ከተነው ከአንድ እስከ ኢ ማለት ነው። ስለዚህ እቺኛው ከአንድ እስከ ኢ መክተቱ ስለዚህ ቮሉም ኢዝ ኢኳልስ ቱ እቺዋ ምን ትሆናለች ማለት ነው እቺን ሰብስቲት አድርጎ አንደኛ ፓይ አለችኝ ኮመን ስለሆነች ማለት ነው። ስለዚህ 3 ኮመን ነች ላውጣትና ላን ኢ ምን ማለት ነው ኪዩ ማይነስ ከዛ ላን 1 አይደል ኪዩ ማለት ነው አይደል። ከዚህ በኋላ ምን ሆነ ማለት ነው እቺኛው ፓርት ላን 1 0 ነች ላን ኢ ደግሞ አንድ ነች። ስለዚህ ምን ማለት ነው መጨረሻ ላይ ራሱ ፓይ ኦቨር 3 ይመጣላችኋል ማለት ነው ቮሉሙ ማለት ነው። ሌላኛው ደግሞ የ19ኛው ጥያቄ ነው። 19ኛው ጥያቄ ነው የኛውም አፕሊኬሽን ኦፍ ኢንተግሬሽን የሚመለከት ጥያቄ ነው። ስለዚህ ምንድነው 19 አር
R be a region between the graph f and g on the given interval. Find the volume of the solid obtained by or revolving about x-axis. يلانا سلازي f of x يقال مدنو x plus 1 ستونيا زي قالمو g of x equal to x minus 1 سلازي كأن لسكارات مدنو boundary ويرم intervalو تسطونو سلازي شمي عمام مارغنو volume مفلغنو سلازي اندازي عندت تيه اكسي ساتا چولو جزي مدنو مجمبرا اسكاش تارغالو graph هاتو مام مكنياتو يراسو يوانا point هالو لان يرمو يتنيو origin دوانا رمو اتاكم graph كار عرقا چو ماسر ازي زيغا بلهم لتاسم روبا تيگا بال عندنيا graph سرالا چو لتنيا رمو عندنيا function كوني لمسالي زيغا f of x نو زيغا رمو g of x نو عندنيا تكونا intersection point فلقا لاتو زيغا رمو نتلايا function سرونا ياندانو graph تارغونا كازوالا بولو تو مكاكالي ميگانيو region من دا تارغا لاتو مالا دو revolve تارغا لاتو ماسر ازي مجم روستي من نارغا لن لك دم لسرانو sketch نارغال sketch the graph مارس sketch graph sketch تارغو من ري مجمع رو f of x عالي سرزي شما x x square play مبالو سرزي من ري مجمع رو s m رو y is equal to x plus 1 مارتون شما مارتون زيگا f of x equal to x plus 1 ميرو سرزي x نا y intercepton فلغو x نا y x نا y 0 سارغو يو y سنتنو عندنو يا يدمو زيرو سارة يشيوان مننج نيجاتيف وان مسترزي يمجم برا غراف با ماينس وان ولتنو غراف روم با سنتنمي ألفو با عند مارس با اواي is equal to one سرزي يمجم برا غراف هاتش مولين مننو اندازي انا غراف يونا مات يمجم برا ولتنو رمو y is equal to x minus one سرزي يزنو رمو منيونا ماتنو x نا y بارغو x ان 0 سارغا y واغا سنتنو نيجاتيف 1 نو سلازي يا اينيون 0 سارغو يا y ان 0 سارغا مالنو مين يمطالاتوال مالنو 0 سيون x انت يمطال 1 يمطال مالو سلازي x اچن ازيغا لمثالي 1 مننو يا واغا نو ازيغا نيجاتيف مننو من الجراف يونا مالتو اندزي اينا جراف يونلاتوال كذا مندنو ميونو مالتو اهو ك 1 اسك 4 ني تايكو تار سلازي اتش ازيغا x ان 1 بيالو سلازي زیگا چیمون اکستین دلارگات نه چیمون اکستین دلارگات نه سر زیگا می دونم آن دلبرات ولت سوست آرات مالو کجا زیگا می دونم کاندس کاراتیا لوریجنو یه مارت زیگا لچوان اندزی تاسم را لچو ولت نیام اندزیو زیگا اندزی تاسم را لچو سی ایرا چیمانو چی زیهینو ریجیمو سر زیهینون ریجیمو مارگنو ریفولف مارگنو سر زی چیمون کلیر لامارا گیاکل زیگا ندل بلس لامارا ياك نزينت عالين سلزي عندنيو بزيغا اندزي الفا ولتنيو بزيغا اندزي الفا مو سلزي زيغا كاندس كارات عالين زيغا عرات بيجات عالو سلزيغا عرات بيجات عالو سلزي اندزي عانت مندنو پارارلونا بزيغا اندزي عانت سلالاتو كنياتو revolving سلونا مو سلزي زيغا من اندزي عانت شيبي نوروال مواتو revolving سلزي ريجيناتشن هينو بزيغا مريجيناتشن هينو مو سلزي منم تارو زیمیو اندزی ماره چیل آلاچو که فلگو هیدن لایه ماتو سر زی اریا چو یه زیم اندنو ولیم فلگو زی چیمیو ولیم زیگا چیمیو پارت ماره نو بریل آلاس مردم سری زیگا چیمیو پارت ماره نو سر زی اینیو اوریجین آچی ماره نو اوریجین آچی نه سر زی چیمیو مدن بزینیو ریورس یارگ یه مینورو ولیم مندنو میرونیت ایکم سر زی آنوم یه مانو میتر نیت کاملاً به دیسک میتر مات اگم چیل آلو مکنی رو ولیم نعم سلاميك عليهم سلزي volume is equal to volume is equal to pi times integral of a up to b f of x whole square dx عليه سلزي volume is equal to pi times كاسن كاسنو كأند اسك أرتنه يتأيكوت سلزي f of x عشان منو هلا تارل سلزي منو متارقو داون غرافة شو كاريالو سكانس كاتا تشارو مثلاً أبو إيت إكس أكسيس كون ما سلزي كاريالو فانكشن أشي إيه يمان غرافة نو واي زي كوارس تو إكس بلاس وانو زي كارمو جي أو في إكس أشي مارونو سنتانو إكس ماينس وان سلزي كسريالو إكس ماينس وانو كاريالو رمو إكس بلاس وان سلزي هولو توم منو إنك أنا نسالة مكنياتوم كاريالو سكانس كاتا تشارو ما تو بواي أكسيس رمو كون رمو بإكساسي كيفيتي على وسيك أناس كهالي على ماس رأزي كهالي على فانكشن أشي هينو كسر دمو هينو رأزي upper minus bottom على لون كأنس على ما نو رأزي one up to four يونار هين كهالي جنب بالام دنو x plus one على كهالي x plus one minus منو ما تام
x minus 1 عندي كومنونا زول سكيما سلازي dx هنا ماتو كازي بارو من نمتانو pi times integral of 1 up to 4 عرلا زيجا لونك انا نسوت زيجا x minus x يتفعلا من قرين 1 plus 1 ما سلازي كوست من قرين ماتو ولتام سلازي فلاتيو قرينيا سلازي 2 اسكيري ماتان ما سلازي زيجا منونا dx كذا من يمت على شوية يعني أرتر أو تصوري كإنتغرالو سلزي أرت فايونا كذا عندنا متونو إنتغرالو وان أب تو فور مني ماتم دي إكس على تشينو أنت كإنتغريشن ستوت مني ماتم تشين ستوت فور باي إكس على كاسن سكتنو كان دسكا أرت ما سلزي تشينو كان دسكا أرت مارعنو سبستيت مارعنو ما سلزي فوليوم إزي كوالستو فور باي x كان سكارات كتبتي من ساعة أطول أسرورت باي يمت على أطول مرت بزي مسألة نشل ليلا نونا يا ما ترى شو مندنا هاي نوت إياه كانوا ينوم بمان من سارو ب سكون بارسارانو باچو بواشر مترنا ب شير متر انتو نشون فوليوم نفلي قال ما نوصل لذي find the volume of a solid generated by revolving the region between the graph of the equation about y-axis ما سر زي سكون يسارني نبرو بمان axis ما bx axis نبرة سر زي عون دمو ب y-axis نسار على ما سر زي using what نو washer method as well as shear method ما سر زي a زي a لا يلوم كسران بعدين يعني يوم تمسح ساينة يا كسرو ما سر زي y equals to x نو ليه يعني y equals to x كي سر زي من دم نارقو image مراو سرachu من دنو graphون draw ثارا قاله ግራፉን ድሮ ለማድረግ ምን ያስፈልገኛ ሁለቱ ኢንተርሴክሽን ፖይንት ያስፈልገኛ ስለዚህ አቦት y axis ከተባላችሁ ሁሉ ጊዜ ምንድነው y axis ከተባላችሁ የሚሰጣችሁን ፋንክሽን in terms of x ከተገለጸ y in terms of x ከተገለጸ ማለት ስለዚህ x in terms of y መግለጽ አለባችሁ ምክንያቱም አቦት y axis ከሆነ እስከሆነ የሰራነው ምንድነው y in terms of x ከተሰጠን አውቶማቲካሊ እንደዚሁ እንዳለ እንሰራለን እንደዚህ እንሰራለን ምክንያቱም አባውት x axis ስለሆነ አሁን ግን y axis ስለሆነ ምን አረጋለሁ x in terms of y መግለጽ አለብኝ ማለት ስለዚህ ኢኩዌሽናችን ምንድነው የመጀመረው y is equal to 2x ተሰጥቶኛ ሁለተኛው ነው y is equal to x square ተሰጥቶኛ ማለት ስለዚህ ይሄኛው ኢንተርሴክሽን ፖይንቱ ማግኘት ይችላል እንደዚህ እንዳለ ማለት ስለዚህ ሁለቱ ኢኳል ማድረግ ነው ስለዚህ የሚመጣላችሁ ወደዚህ ጋር x square አለ is equal to 2x ነው ስለዚህ x square minus ምን ነው ማለት ነው 2x አይደል ስለዚህ ሁለቱን አንድ ላይ ካደረግ ለx ምን ማድረግ ነው ሶልቭ ማድረግ ሆነ ማለት ስለዚህ እቺ ማን ማድረግ ነው እዚህ ኳሱ 0 ሆነ ስለዚህ x into x minus 2 ሆነ እዚህ ኳሱ 0 ነው x equal to 0 እና x equal to 2 መጣልኝ ይሄ ማለት በx ላይ ኢንተርሴክት የማያደርጉበት ፖይንት ማለት ነው ሌላኛው ደግሞ in terms of y መግለጽ አለብኝ ብያቸዋለሁ ምክንያቱም about y axis ስለሆነ ምን ፈልጉ ስለዚህ ምን ይሆናል ማለት እዚህ ጋር ለx ሶልቭ ማለት እዚህ ጋር ለx ሶልቭ ማለት ስለዚህ የመጀመሪያው ላይ ለx ሶልቭ ስታደርጉ ምን ይመጣላችኋል y ኦቨር 2 ይመጣላችኋል ሁለተኛው ላይ ደግሞ ምንድነው አንደር ሩት አይደል ይመጣል x is equal to under root of y ይመጣላችኋል ማለት ከዛ ምንድነው ማረገው ማለት ነው ግራፋችን ምን ማረግ ነው ስኬች ማረግ ነው ስለዚህ ግራፋችን ምን አይነት ሆነ ማለት ነው ሁለተኛው ግራፍ ነው ያለኝ ምን አረጋለሁ ማለት ነው የመጀመሪያው ምንድነው y is equal to x square አይደለ ስለዚህ y is equal to x square ግራፍ ነው ምን አይነት ግራፍ ነው እንደዚህ ፓራቦሊክ የሆነ ግራፍ ነው አይደለ ሌላኛው ደግሞ የ y is equal to x ወይ ደግሞ እዚህ ጋር y square ነው ከስል ደግሞ 4 ይመጣል ማለት ስለዚህ እቺ ማስ ክሪስ ኮስ ታደርጓት ምንድነው እዚህ ጋር y square ይመጣላችኋል እዚ equal to 4 y ማለት ነው ስለዚህ እቺ ማመን ታለች እኛ አጥፋት ስለዚህ ምን ማለት ነው y square minus 4 y is equal to 0 ማለት ስለዚህ y ምን ሆነ ማለት ነው y minus 4 አለ እዚህ ጋር አሱ 0 ምን ይመጣል ይማ y is equal to 0 እና y is equal to 4 መጣልኝ ስለዚህ የማንን ባውንደሪ ያገኘው ማለት ነው ይሄንን ባውንደሪ ያገኘው ስለዚህ ከስንት ከስም ከ0 እስከ 4 ነው ማለት ስለዚህ እኛን ካገኘሁኝ ከ0 እስከ 4 ሚሊዮን ካገኘሁኝ ምን ማድረግ ይችላል ከዚህ በኋላ ኤሪያው መፈለግ ወይም ቮሉም መፈለግ ይችላል ማለት ነው ስለዚህ ምን አረጋለሁ አሁን ካለ ያለው ሲቀነስ ከታች ያለው ሁሉ ጊዜ እንደምናረገው ማለት ነው ስለዚህ ቮሉም ኢዝ ኢኳልስ ቱ ፓይ ታይምስ ኢንተግራል ኦፍ ኤ አፕ ቱ ቢ አይደለ
ፎርሙላችን ስለዚህ 1 r of x ዞል እስኪ ማይነስ r of which no in terms of y ስለሆነ r about y አክሲስ ስለሆነ ማር ነው ስለዚህ dy ነው ቀደም ትዝ ካላችሁ ደግሞ በx አክሲስን ሰላም ብያችሁል ነበር እዚያ dx ነበር አሁን ግን ምን ይሆናል ማለት ነው dy ሆነ ስለዚህ is equal to pi times integral of ከስንት እስከ ስንት ነው yአችን የy range ከስንት እስከ ስንት ነው ያገኘነው value ማለት ነው ከ0 እስከ 4 ማለት ነው ስለዚህ 0 up to 4 ይሆንልኛል ስለዚህ ከላይ ያለው ደግሞ ፋንክሽኑ ማለት ነው ከላይ ያለው ፋንክሽን ይዚኛው ማለት ነው ከላይ ያለችው ይቻላለች እቺኛው ፓርት አይደለች ስለዚህ ይሄ ማለት ነው x under root root y ማለት ስለዚህ root y ይሆንልኛል ስለዚህ ስኩዌር ነው እዚህ ጋር ዞል ስኩዌር ነው እዚህ ጋርም ዞል ስኩዌር ማለት ስለዚህ እቺኛው ስኩዌር ማለት ነው ስለዚህ root y ዞል ስኩዌር ማይነስ ምን ይሆናል ማለት ነው y over 2 ዞል ስኩዌር dy ማለት ነው ከዛ እዚህ equal to pi times integral of 0 up to 4 እቺኛው ምን ትመጣለች ማለት ነው y ይመጣላችኋል ማይነስ ይሄ ደግሞ ምን ይመጣላችሁ y ስኩዌር ኦቨር ምን ይመጣል ማለት ነው 4 ይመጣል ከዚህ በኋላ ምንድነው ኢንቴግሬት ብቻ ማረግ ይሆናል ማለት ነው ከዛ ምንድነው የሚሆነው አሁን እቺን ቴክስት አድርጓት volume is equal to pi times እቺኛው ምን ይሆነው y ስኩዌር ኦቨር 2 ይመጣላችኋል እቺኛው ደግሞ ምን ይመጣላችሁ 1 4 እንዳለ ይቀመጣል ሲባዛ y cube over ምን ይመጣላችኋል q አይደል ስለዚህ ከስንት ከስንት ነው ከ0 እስከ 4 ማለት ነው ስለዚህ እቺኛው ሰብስቲቲ ብቻ ማድረግ ነው ከዚህ በኋላ volume is equal to pi times እቺኛው ምን ማድረግ ነው ሰብስቲቲ ማድረግ ነው ስለዚህ 4 ትከቱበታላችሁ የመጀመረው 16 ሁለተኛ ሲቀነስ 1 አራተኛ ሲባዛ እቺኛው ደግሞ 4 አይደለች 4 ስኩዌር ሲባዛ ባራት ማድረግ ይችላል ስለዚህ ኦቨር 3 ማለት እቺው 0 ስከቱባ ሙሉ ስለሚጠፋ ማለት ስለዚህ እቺኛው ምን ትመጣላችኋለች እዚህ ጋር እሱ ፓይ ታይምስ ኦቨር ምን ይመጣላችኋል እዚህ 8 ማይነስ 16 ኦቨር 3 ማለት ይከና እዚህ ጋር 4 ይጠፋልኛል ማለት ስለዚህ 16 ኦቨር 3 ይመጣላችኋል ከዛ መጨረሻ ላይ እቺውን ስቀንሱት ይመጣላችኋል 8 ፓይ ኦቨር 3 ማለት በዚህ መግለጽ እንችላለን ስለዚህ ይሄኛው በማን ሜትር ነው የሰራው በወሸር ሜትር በወሸር ሜትር በሰራው ማለት ነው ስለዚህ በሼል ሜትርም ስንሰራው አንድ አይነት ቫልዩ ማምጣት አለበት አንድ ላይ አንድ አይነት ቫልዩ ካልመጣላችሁ ወይ መጀመሪያው ላይ ተሳስታችኋል ወይ ደግሞ ሁለተኛው ላይ ተሳስታችኋል ማለት ስለዚህ አሁን ደግሞ በማን ሜትር እንሰራዋለን ማለት ነው በሼል ሜትድ እንሰራዋለን ማለት ነው ሌላኛው ደግሞ የተጠየቀው በሼል ሜትር ነው ሼል ሜትር ላይ ምንድነው የሚሰጠን ቮሉማችን ፎርሙላው ምንድነው ቮሉም ኢዝ ኢኳልስ 2 ፓይ ታይምስ ኢንተግራል ኦፍ ኤ አፕ ቱ ቢ r of x ሲባዛ h of x dx ማለት ስለዚህ ኢንተምርስ ኦፍ x እና dx ብለን መግለጽ አለብን የሚሰጠንን ፋንክሽን ማለት ስለዚህ ምንድነው የሚለየው ግራፋችን ምን አይነት ግራፍ ነበር መጀመሪያ ቀድም እየሰራ ነው ስለዚህ ይሄ ግራፍ አረኝ ነበርው እንደዚህ ይሆነ ማለት ነው ስለዚህ እቺኛው ማለት እቺኛው ኤሪያ ነች ስለዚህ ምንድነው ወሸር ሜትር ሚዲያን ምንድነው አይ ሚን ሼል ሜትር ምን ተጠቀመው ምንድነው rx እና h of x ምንድናቸው ካልን እዚህ ጋር የሚሰጣችሁን ግራፍ ምንድነው ሁለት ቦታ ሪታንግል ይሁን ሪታንግል ትሰራላችሁ ማለት ነው ቸከለሩን ለየት እናርጋት እቺኛው ማለት ነች እቺኛው አንድ ሪታንግል ሰራው ማለት ነው ከሪጅን ውስጥ ከተጠየቁት ሪጅን ሲኛ አንደኛው ሪታንግል ሰራው ማለት ከዛ ምንድነው የምታርጉት ከ ሬክታንግል ከሰራችሁበት ሴንተር እስከ ዋይው ማለት የዋይ አክሲሱ ማለት ይችኛው ዋይ አክሲስ አረች ይችኛውም ኤክስ አክሲስ ነው ስለዚህ ለኤክስ አክሲስ ፓራሌል የሆነ ሴንተሩ ድረስ ታሰምራላችሁ ማለት ከዚህ እስከዚህ ያለው ዲስታንስ ምንድነው ማለት ነው አር ነች አር ደግሞ ሁሉ ጊዜ ከማን ጋር ኩነ ማለት ነው ከኤክስ ጋር ኩነ ነች የሚለን የሼል ሜትድ አሰራር ማለት ሁለተኛው ደግሞ h of x ማለት ደግሞ ሃይታችን ማለት ነው ሃይቱ ማለት የቦክሳችን ሃይት ማለት ነው ስለዚህ እቺኛው ማለት አይደለች በዚህ ውስጥ ያለው በዚህኛው ግራፍና በዚህ ግራፍ መካከል ያለችው ሃይት ማለት h of x ምን ለማ ስለዚህ h ማለት ማን ነው ፋንክሽናችን ወዴት ምን ማለት ነው መቀናነስ ማለት ስለዚህ ከላይ ያለው ሲቀነስ ከስር ያለው እንደማለት ስለዚህ 2x ማይነስ ምን ማለት ነው x ስኩዌር ካለ ያለው ይሄ ነው 2x ነው ከሰለ ደግሞ x ስኩዌር ነው ስለዚህ ይሄኛው በዚህ መስራት እንጀራ ከዛ ዳይሬክት ይሄኛው ማድረግ ነው ሰብስቲቲ ብቻ ማድረግ ይሆናል ማለት ነው ስራችን
ሼል ሜትድ ሚነግረን ነው ባጭሩ ምንድነው ከዚህ እስከዚህ መጀመሪያ የታንግ ትሰራላችሁ ከዛ አር ነው አር ሁሉ ጊዜ የትኛው ማይ ፋንክሽን ላይ ምንድነው አር ኢኳልስ ኤክስ ነው ከዛ ቺኛው ይወሰታችሁ ደግሞ ሬክታንግሉ ሃይቱ ማለት ነው ሃይቱ ደግሞ ከላይ ያለው ሲቀነስ ከስር ያለው ነው ባጭሩ ይሄ ነው ሼል ሜትድ ስለዚህ ምን አረጋለሁ አሁን ፎርሙላ አፕላይ ማረም ስለዚህ ቮሉም ኢዝ ኢኳልስ ቱ 2 ፓይ አይደለ ከስንት ከስንት ነው የስጠኝ ሬንጃችን ማለት ይጠይቁበት ሬንጅ ከስንት ከስንት ነው ከ0 እስከ 2 ምክንያቱም ኢንተርሴክሽን ፖይንታቸው ስላገኙ ማለት እዚህ ጋር ግንቻን ነበር ቀድም እንደዚህ ሲኛ 2 ነው እዚህ ጋር 0 በያገኙት የኤክስ ቫልዩ ማለት ስለዚህ ከ0 እስከ 2 ነው ሌላ ምን አለ ማለት ነው አር ኦፍ ኤክስ ማለት ምንድነው ኤክስ አይደለ ሲባዛ ኤቻችን ደግሞ ምን ብያለው 2x ማይነስ x ስኩዌር ማለት ነው ከዛ dx ምክንያቱም እዚህ ጋር rx r = x ነው h ደግሞ 2x - x² ነው ማለት ስለዚህ እቺ ማን ማረግ ነው ኢንተግሬት ማረግ ነው ስለዚህ is equal to 2 pi integral of 0 up to 2 ምን ሆነ ማለት እቺ ማን አባዛት ምን ይመጣላችሁ 2x² አለ ማይነስ x³ ምን ይሆናል dx ማለት ነው ከዛ ምንድነው እቺ ማን ዲ ኢንተግሬት ስታረጓት ምን ይመጣላችሁ is equal to 2 pi integral 0 up to 2 እቺ ማን ደግሞ እዚሁ ላይ ኢንተግሬት አድርገን ጨርሳትና 2 times x cube over q 3 ማለት ነው sorry x the power of 4 over 4 ማለት ነው ስለዚህ ከስንት እስከ ስንት ነው ከ0 እስከ 2 ማለት ነው ቫልዩን መስራት ማለት ነው አንተ ማረም ትችላለህ ለነገሩ 2.8 ማይነስ የዩሲ ባዛ ማለት ስለዚህ እኛ x raised to 4 ማለት 2 raised to 4 ማለት ስለዚህ 16 ነው ማይነስ ማለት ስለዚህ 4 ይሆናል ከዛ ምንድነው ማድረግ ማለት 2 pi ምን ማለት ነው እዚህ ጋር 16 16 ሶስተኛ ሲቀነስ እዚህ ጋር ደግሞ 4 በ4 አረ ስለዚህ 4 ይመጣላችኋል ከዛ እዚህ ኢኳልስ ቱ 2 pi እስቲም ማረው አባዟት ወለዚህ ክሪስ ኮስ ማለት ስለዚህ 16 ሲቀነስ 12 ኦቨር 3 ይመጣልኝ ከዛ እዚህ ኢኳልስ ምን ማለት ነው ይሄኛው ሲቀነስ 16 ሲቀነስ 12 4 ነው ስለዚህ 2 pi ሲባዛ ምን ይመጣል 4 ሶስተኛ አረ 4 ሶስተኛ ይመጣላችኋል ይሄን ስታባዙ ምን ይመጣላችሁ 4 ሲባዛ በ2 8 ነው ስለዚህ 8 pi over 3 ቀድም ምንያችሁ ነበር ሁለቱም አንድ ላይ መምጣት አለበት ብያችሁ ሼል ሜትድም በወሸር ሜትድም በዲስክ ሜትድም ብትሰሩት ማለት ስለዚህ መልሳችን አንድ አይነት መጣ ስለዚህ በቀጣይ እስከምንገናኝ ሰላም ቆዩልኝ ይመቻችሁ